ውድ ቤተሰቦችና ታዳሚያን ጸጋ ያብራር ነኝ። ይህ የኔ የዩቲዩብ ቻናል ነው። የተለያዩ የጥበብ ስራዎችን በጋራ ቆይታ ምናረግበት የመማማሪያ የመዝናኛ ጥሩ ጊዜ የምናሳልፍበት ቻናል ነው። ውድ ቤተሰቦች ተጨማሪ የጥበብ ስራ ለምትሹና እንዲሁም ደግሞ በዚህ ቻናል ቤተኛ መሆን ለምትፈልጉ ሰብስክራይብ አርጋችሁ ቤተሰብ እንድትሆኑ ጋብዛለሁ። እንዲሁም ደግሞ እንደተለመደው ከጎን ያለችው የደወል ምልክት ብትጫኑ ሁልጊዜም የምጭናቸው የጥበብ ስራዎች በትኩስነታቸው ወደ እናንተ እንዲደርሱና ጥሩ ቆይታ እንድናደርግባቸው ያግዛል። መልካም ጊዜ ውድ ቤተሰቦች። ሰላም ጤና ፍቅር ለእናንተ ይሁን። ውድ በመላው ዓለም የምትገኙ ቤተሰቦችና ታዳሚያን ጸጋ ያብራር ነኝ። በሌላ እስኪ ለተከታታይ የተወሰኑ ቀናት ጥሩ ቆይታ በሚሰጠኝ የጥበብ ስራ ወደ እናንተ ልመጣ አስቤያለሁ። በእርግጥ ይህን ስራ አንዳንዶቻችሁም በኢንቦክስ በኮሜንትም እንደዚሁ ቆይታ ብናረግበት ስትሉ በጋራ ቆይታ ብናረግበት የሚል ሀሳብ ስትሰጡኝ ነበር። እንግዲህ ወደኋላ ትንሽ ወሰድ ያደርገናል። ቆየት ያለ ስራ ነው። ትንሽ ቆየት ካሉት በኢትዮጵያ የረዥም ልቦለድ በተለይ ታሪካዊ ልቦለዶች ላይ በግንባር ቀደምነት ከሚጠቀሱት አንዱ ብርሃኑ ዘሪሁን ነው። እንግዲህ የብርሃኑ ዘሪሁን የታንጉት ሚስጥር ከሚታወቅባቸው ድንቅ ታሪካዊ ረዥም ልቦለዶች አንዱ የታንጉት ሚስጥር ነው እና ከእሱ ጋር ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። ውድ ቤተሰቦች ሀሳብ አስተያየት እንደ መጀመሪያ ክፍል በስፋት ጠብቃለሁ። በላይክ በዲስላይክ ስሜት መግለጽ በተለይ ለምትወዱት ብዙዎቻችሁ እንደምትወዱት ትነግሩኛላችሁ። ላይክ በማድረግ ስሜታችሁን እንድትገልጹ አበረታታለሁ። ከዛም በተጨማሪ በሱፐር ቻት እና በሱፐር ስቲከር የተለያዩ ስጦታዎችን በቀናነት ለምታደርጉም ከልብ አመሰግናለሁ። ውድ ቤተሰቦች እንግዲህ ታሪካዊ ልቦለድ እንደመሆኑ እንዲሁም ደግሞ ሰፋ ያለ የታሪክ ክሮችንም ስለሚያገናኝ እንዲሁ እንደዋዛ ሳይሆን ትንሽ ጠለቅ ባለ ተመስጦ እንድታደምጡትና ከታሪኩ ጋር አንድ ላይ በፈሱ ይበልጥ ሴንስ እንደሚሰጣችሁ ተስፋ አደርጋለሁ። ውድ ቤተሰቦች የታንጉት ሚስጥር ከደራሲ ብርሃኑ ዘሪሁን ክፍል አንድ እነሆ ለእናንተ ብያለሁ። እኔ ጸጋ ያብራር። ውድ ቤተሰቦች ከፋሲል ዘመነ መንግስት ጀምሮ የስልጣን ማዕከል ሆና የኖረችው የጎንደር ከተማ ማህበራዊ እንቅስቃሴ ከአዲሱ የቴዎድሮስ ስርዓት አዲስ የጦር አበጋዞች አዲስ ሰራዊት ጋር ለመስማማት አዲስ ቅኝት ሲከረክር ድንገተኛ ከባድ እንግዳ ወይም ሰርገኛ ደሶበት የቤቱን ዕቃ የሚያተራምስ ባለቤት መስሏል። የሚተራመሰው ማህበራዊ ግንኙነት ግን በወጉ ሊቀመጥ አይችልም ነበር። ጎንደር ጥንት ከተቆረቆረች ፈጽሞ የተለየ አዲስ ማህበራዊ ዛፍና ፍሬ ለምቶባት ነበር። ከተማ እንደ ማሳ ነው። ማህበራዊ አኗኗር፣ ማህበራዊ አስተሳሰብ የዘራው ማህበራዊ ህይወት ያበቅላል፣ ያሽታል፣ ያፈራል። ማሳው በወቅቱ ካልታረመ ዝባዝንኪው እስከ ገሰሱ በርክቶ ይገኛል። ማሳው ራሱ በሚገባ ካልተያዘ እንክርዳዱም አረሙም እየበዛ ሄዶ ጠቃሚ ፍሬ የማይሰጥበት ጊዜ ይመጣል፣ እዳር ይሆናል። የጎንደር ከተማ ማህበራዊ ህይወትም 160 ዓመት በሚሆን ጊዜ ውስጥ እየተበላሸና ከመልካም ፍሬ ይልቅ ሙጃ የበዛበት ማሳይ የሆነ ሄዶ ነበር። ፋሲል ጎንደርን ሲቆረቁር ሰራዊቱ ገና መዝናናት ያልለመደ፣ ለተግባሩ ያልተሰላቸ፣ ምቾት ገና ያላሰነፈው፣ ትዕዛዝ አቆብቁቦ የሚጠባበቅ ትኩስ አፍለኛ ነበር። አላማም ነበረው። በሃይማኖት ምክንያት ተነስቶ የነበረው ሁከትና የእርስ በርስ ጦርነት ጨርሶ እስኪረጋጋ ከስፍራ ስፍራ እየተንቀሳቀሰ አጥፊ ይቀጣል፣ ሰላም ያስከብራል። ከጦር መሪዎቹ ሌላ በስብከት በውግዘት በምርቃት መንፈሳዊ ህይወቱን የሚያንቀሳቅሱና የሚመሩ ከዚያም አልፎ መስቀል ከሰላጢን ይዘው አብሮት የሚሰለፉ አዲሱም የካቶሊክ ሃይማኖት ነበሩ። የነጋሹም የአንጋሹም የዘማቹም የቀዳሹም ማህበራዊ ህይወትና አስተሳሰብ በአንዳች አይነት የዘመቻና የዘማች መንፈስ የተመራበት ወቅት ነበር። ፋሲል የምድራዊና የሰማያዊ ስልጣን መግለጫ አድርጎ የቆጠራቸውን የቤተ መንግስትና የቤተ ክርስቲያን ህንፃዎች ማሰራት የጀመረውም ምናልባት በዚህ መንፈስ ነበር። ለሌላ ነገር ቡቃያ ፈር እየቀደዱ መሆኑ ግን በጊዜው አልታየውም ይሆናል። ከሚያማምሩት ህንፃዎች አካባቢ መሸታ ቤቶች ብቅ ብቅ አሉ።
በቤተ ክርስቲያን አካባቢ ነጋ ለወሬ መሸ ለዘክ የሚሉ ጠምጣሚዎች ወጣጣሉ። በቤተ መንግስቱ ዙሪያ ሴት ሲያጫውቱ የሚሉ ዋልጌ ወታደር እንደ አረም እየበቀለ ሄደ። በየመንደሩ ሽቶ ተቀብተው ሰንደሎ የዛዝርት መኳንንት ማስተናገድ ማስደሰት ማጫወት ፍራች ወደ ወዛዝርት ተፈጠሩ። በየእልፍኙ ከሴት ጋር የሚወዘፉ መኳንንት አቆጠቆጡ። ከፋሲል የተከተሉት ነገስታት የራሳቸው ቤተ መንግስትና ቤተ ክርስቲያን ሲያነጹ ጎንደር በህንጻም በኗሪም ብዛት የለማችና የደመቀች ስትሄድ እንዳረጀ ማሳ ማበራዊ አራሙጫም በዚያው ልክ እየበረከተና እየሰፋ ሄደ። በዘመነ መሳፍንት ደግሞ አራሙጫው ደህናውን ማበራይ ሰብል ጨርሶ ያጠው ከሚመስልበት ደረጃ ደረሰ። ግንቦቹ ሳይቀሩ አርጅተው ነበር። አንዳንዶቹ ግድግዳቸው ፈራርሶ መዝጊያዎቻቸው ወላልቀው የሌሊት ወፍ ማደሪያ ሆኗል። ብዙ መንደር ጠፍ መስሏል። ሁሉ ታክቶ ሰንፎ የተወው ይመስል ከውጭ በኩል በመልካምነት እንደ ውጪ መልኩ ያረጀ የበሰበሰ አይነት ነው። መስፍኑ አኮኑም የባላገር አፍንጫ እየሰነገ የሚያጋፍፈውን በመቀለብ በሌላ ተግባር የማይባክን ጉልበቱን የሚያውልበት ብዙ እቁባት በየጉራንጉሩ አስቀመጠ። እንዳሰኘው እንዳደረሰው እምብርት እስኪያብጥ መብላት፣ ጢምቢራ እስኪዞር መጠጣት በዚያው መዝመት ነው። ነፍጠኛውና ጭፍራው ከአለቃ የተረፈውን የገበሬ ጎተራና ጎታ እያሟጠጠ እንደ አቅሙ ሁለትም ሶስትም ሙሽማ ይዞ ሲተሻሽሟልና ማደር ነው። ለተግባር ለዓላማ የሚንቀሳቀሰው መንፈስ አርጅቷል፣ ጎርጅፏል። ክፉና በጎ ለይቶ የሚሰነጥቀው ህሊናም ዶልድሟል። የቀረው ለደስታ፣ ለምቾት፣ ለፍትወት የሚንቀሳቀስ ወደ እንስሳት ስሜት የተቃረበ ህይወት ነው። ይህም ህይወት ግን ለመኖር የለመደውም ያለማቋረጥ ለማግኘት ይፈልጋል። በዚህ ረገድ ቁባቶችና ውሽሞች ሌላ ሚና ነበራቸው። በየመሳፍንቱ በየመኳንንቱ እልፍኝ ጨለማ ያጠው ሴራ ሲዶለት ያድራል። በዚህ ሴራ ምክንያት ዛሬ ነገሰው በሳልስ ወህኒ አምባ ይጋዛል፣ ወይም የመጨረሻ አስተንፋሱን ውጦ ይገኛል። ስልጣን እንደ ንፋስ ሳይታወቅ አቅጣጫውን በሚለውጥበት ሹመትና ጉልት ከዋለበት በሚያረበት ሁኔታ ማከል ታማኝነትና መተማመን ቋሚ ሊሆን አይችልም። ፊት አይቶ ሚዛን ገምቶ ይለዋወጣል። ለዚህም ወይዛዝርቱ አይን ጆሮና አፎኑ ይሰራሉ። እንደ አረግም መሳሳቢያና መንጠልጠያ ሆኖ ያገለግላሉ። እናም ይህን ሚናቸውን በሚገባ ይጠቀሙበታል። ራሳቸው ባይሾሙ ለሹመት ያሳጫሉ፣ ባይቀጡ ጥርስ ያሰባሉ፣ ባይዋጉ ያጣላሉ። አንዳንዶች ከሁለት ባላጋራዎች ጋር ሳይቀር ግንኙነትና ወዳጅነት በመፍጠር ከዚህ ወደዚያ ከዚያ ወደዚህ ነገር እያቀባበሉ ጉልበት እያፈታጠሹ አንዱ ቢወድቅ ከሌላው ወደዚያ ነገር እያቀባበሉ ጉልበት እያፈታጠሹ አንዱ ቢወድቅ ከሌላው ተንጠላጥለው ይቀራሉ። ቆይተው ሌላ መጠባበቂያ ያበጃሉ። ነገራቸው ቢጋለጥ እንደ ብልህ እንደ ብልጥ ይታዩበታል እንጂ አያፍሩበትም ነበር። እንደ ጅል እንደ ባላገር የሚታየው የጥንቱን ስነ ምግባር ለጠብቅ ያለው ግትር ነበር። ነጋዴው ሳይቀር በዚህ ማህበራዊ ህይወት ድቀት ውስጥ ገብቷል። በራ አቋርጦ ቆላ ወርዶ ደጋ ወጥቶ በሚነገደው ሸቀጥ ህሊናውም በቅንነት የተመነለትን ትርፍ በምንዝር ካለቃ መመንተፍ ያስመረው ጎንደርን ትቶ ሌላ የንግድ ኬላ መምረጥ አለበት። በጎንደር እየቀረው ግን በሚዛን ማበል በስፍር መሸፈጥ ያካክሷል። በጎንደር ሲኖሩ እንደ የጊዜው ጎንደር መሆን ግን ሆኖበት ነበር። በዘመነ መሳፍንት ፍጻሜ ላይ የጎንደር ማህበራዊ ኑሮ በስነ ምግባር የላሸቀ፣ በአስተሳሰብ ያረጀ፣ በስራ እንቅስቃሴ የደህይ ዓላማ የለሽ ነበር። ቴድሮስ የአዲስ ስርዓት ሰይፍ መዞ በድንገት ሲመጣ ወዲያው ቢደናገጥ አያስገርም። ከድንገተኛ ድንጋጤው መለስ ሲል ደግሞ የህልውና ነገር ነውና መወጣጫው መንገዱን መፈለጉ ማይቀር ነበር። አዲሱ የቴድሮስ ስርዓታዊ ሰይፍ የጎንደርን ህይወት እንዳስደነገጠ ሁሉ የጎንደር ህይወት ያስደነገጣቸው የቴዎድሮስ ወገን ሰዎችም ነበሩ። የገብርዬ ሚስት ታንጉት ናት። ታንጉት የኖረችው በህፃንነቷ በገጠር በኋላም ባሏ በዘመተበት ቴድሮስ በሰፈረበት በየጫካው ስትዘዋወር ነው። ቀደም ሲል ያየችው ትልቅ የህዝብ መኖሪያ ሰፈር ቢኖር የጭልጋና የመተማ መንደሮች ነበሩ። እነርሱም በጊዜው አስደንቋት ነበር። የደረስጌ ጦርነት እንዳበቃ ገብርዬ ቋራ ድረስ
ገስግሶ በመምጣት ጎንደር ይዞ ሲገባ አይኗማ መናቃታት ግንቦቹ ንጻዎቹ በሰው እጅ ተሰወሩ በሰው እጅ ተሰሩ አልመስላታሉ ራሱ የለበሰችው ጥበብ ኩታና ቀሚስ የማያሳጣ ቢሆንም ጎንደር ወይዛዝርት አለባበስ አንጻር ግን ሆሳው ነባት የካህናት ጥምጥም ሳይቀር ሌላ ነው የባለማን ልቅ ክርክሞሽ ያስነቃል ድንገት ከሰው መንደር ገብቶ እንደተናገረ የዱራውሬ አንዳች አይነት ፍርሃት ቢጤ ተሰማት አንተ የኛ ማናችሁ አቡኑ ስትል ገብርዬን ጠየቀችው በጃኗቸው ላይ ካባ ደረበው ዝማሚ እንደሚወርዱ መቋሚያቸውን ያወዛወዙ ባጠገባቸው ያለፉትን ካን ባይኗ ያመለከተች ኳላቸው ሁለት ደቀ መዛሙርት ይከተሏቸዋል አንድ ቄስ ናቸው ገብርዬ በማቀለል ፈገግታ መለሰላት አታውቃቸው የጎንደርን ቄሱን ለታውቃለሁ ብለሽ አረኝ ትልቅ ሰው ናቸው አለሽ ላለመረታት የደለሽም እየቆየሽ ታያለሽ አራንተይ በላሳት ጨርስቶቹ የሐርጥላ አሲዛ በሰጋር ግራጫ በቅሎ የምትፈሰም አንዲት ወይዘሮ ባርናቆት አይኗም ትክክል አረጋት መለከታለች ምን ነው ያቺ ወይዘሮ ማናት አንተይ የጎንደር ሴት ማለቴ የማን ምሽት ናት የታ አባቴን አውቃታለሁ ብለሽ ጎንደር ተቀምጫለሁ ትላለ እንጂ እንደኔ ባለ ሀገር ነሳ አንዱንም ሰው አታውቅም አለችው በቀልሽ ጉጥጫ ምን አታከረሽ እኔ ኮማሪ ትሆናለች እንዴ አለችው ማመን አቃታት ታዲያ ባሎቻችን እነዚህን እያዩማ እንዴት ነው ነገሩ የሚል ፍራቻ ሐሳቡ ልባለባት ማረፊያ ቤታቸው ቢሆን በመጀመሪያ እንደ ቤተክርስቲያን አስፈረቷት ነበር ካጣጣሚ ሚካኤል ቤተክርስቲያን ግቢና የገንቡን ጥግዝ የተሰራ ደርብና ምድር ቤት ነው ካካቢዎቹ ንጻዎች ጋር ሲነጻጸር እስከዚህም ትልቅ አይደለም ደርቡ ሰፋ ያለ አዳራሽ መለስተኛ አልፍኝ በሁለት በኩል አነሳነስ ያሉ ሁለት ጎዳናዎች ከወደዋላው ለብቻ ማድቤትና የቃቤቶች አሉት ድሮ የደጃዝማች ወንዲራድ የነበረው የቤት ራስ አሊ ከነመኳንንታቸውና ከነሰራይታቸው ጎንደር ለቀው ከሸሹ በኋላ ወና ሆኖ ቆይቷል ይሄን ሁሉ ምን ላረገው ነው ስትል ጠየቀች ገብርዬ አስገብቶ እንዳሳያት አቀል የለበት አዳራሽ ከትልቅ ቤተክርስቲያን ቅድስ ተስፋ መስሎት አያት ልጅልን ወላጅልን አለች በቅሬታ መልክ እንግዲያስ መቼስ የቋራውን ጎጆ ይዘናል መጣ እንደሚሆን አማሞቂው እንጂ እንግዳ መምጣቱ አይቀርም እግዚአብሔር ታለ ደሙ ታንጉት ልጅ አለመወለዷ ሁሉ ጊዜ እንደሚያሳስባት ስለሚያውቅ ከፈገግታ ጋር በማባበል የጉንጫን ስር ጉዳት በጣቱ ጠቅ አደረጋት እንዳለውም ቤቱ ቃ ሲገባበት እሳት ሲጤስበት ስብስብ ያለመሰለ ታንጉትም ቤት ማሰናዳቱ ምግብ ማዘጋጀቱ ጊዜ ያሳለፈላት ፍራት ፍራት ማለቱን ተዋት ወደ መጀመሪያ ገደማ ያዳዲስ እንግዳ ወደ ቤታቸው አልመጣም ቤተክርስቲያን ስትሄድ ገበያ ስትወጣ በቤተ መንግስት አካባቢ ስትገኝ የሚያጋጥሟት እኛ የተሽሞነሞኑ የጎንደር ወዛዝርት የተቆፈሱ መኳንንት ሎጊያ ለአንገት ቀልበስ አድርገው በሩቅ ጤና ይስጥልኝ እንደምን አደራችሁ እንደምን ዋላችሁ ከማለት በስተቀር አልቀረቧትም ጎንደሮች ማን ምን እንደሆነ ያጠያይቁ ነበሩ የዘመነ መሳፍንት የስልጣም ከዚህም ከዚያ መጓተት ብዙ አስተምሯቸዋል አይተነው ጊዜው ዳድላበት እንዲሉ እንዲያው ለመወዳጀት ሲባል ብቻ ዘው ተብሎ ቀይደረግም በዚያ ላይ የመግደርደሩም ልማድ አለ አንዳንድ ቀን ወደ ማታ ቤታቸው የሚመጡት የገብርዬ ጦር አበጋዞችና የታንጉት ቀደም ሲል መታወቃቸው ሚስቶቻቸው ብቻ ነበሩ አልፎ አልፎ ቴድሮስ ይመጣሉ መስተንግዶም ጮውቱም ኮትሮ የተለየ አይደለም ስለወደፊቱ ያውጋሉ ይመካከራሉ ይከራከራሉ በመካከሉ ያለፈ ትዝታ ያወሳሉ ቀልድ ወይም ተረት ቢጤ ጣለ ጣለ የሚያደርግም አለ አብዛኛውን ግን ቁም ነገር ብቻ ነው ቴድሮስ ስለ ዘመቻ በሚያወጉበት ጊዜ አይናቸው እንደ ጧፍ የሚበሩ ግርግዳውን አልፈው አድማስ የሚመለከቱ ይመስላሉ በእንዲህ ጊዜ ታንጉት አርናቆት ኃይሉ ታዘኔታ አንዳች አይነት ስሜት ገረፍ ያደርጋታል ከሕፃነቷ ጀምሮ አብራቸው ኑራለች አሳድገው ለገብርዬ ድረዋታል
ግን ስለ እርሳቸው ያለ ስሜት አልፎ አልፎ ግራ ያጋባታል። ሴቶቹ ለብቻቸው ወደ አንድ ጥጎ ነው ዝም ብሎ ከማዳመጥ ወይም እርስ በርሳቸው የባጤ ቁጡን ከመንሾካሾክ በስተቀር በወንዶቹ ጭውውት አይገቡም። አንድ ቀን እንደዚህ ውራት ተበልቶ ሲጫወቱ ለማቆላ መጥወጡላት ስም አንጓች ሲሉ ጠሯት። በዚህ ስም ሲጠሯት መጀመሪያው ጡላ ቀን ብዙ ጊዜ ትዝ ይላታል። በወይኒ መንደር እናቷ ታማ ቤት ከዋለሽ በኋላ ነው። ያን ጊዜ ስሙን ባታውቆም የበፊት ካሳ የአሁኑ ቴድሮስ ከአንድ ሶስት ሰዎች ጋር ቤታቸው ይመጣል። ደጅ ተቀምጣ ትጫወት ነበር። ነይሳሚኝ እንጂ ነይሳሚኝ አንቺ ሲል ስማትና ቤት ይገባል። ከእናቷ ጋር ረዘም ያለ ጊዜ ቆይቶ ሲወጣ ከምትጫወትበት ቆርጠጥ ብሎ ይቀመጥና ጉንጯን እያሻሸ ስምሽ ማን ነው የኔ ደማ ሲል ይጠይቃታል። ትነግሯለች። እኔ ደግሞ አንጓሽ ነው ምልሽ። አንዱን ሰውዬ እንዲሰጣት ያዘዋል። ከዚያም ዳቦ ቆሎን በቀሚሷ ጫፍ እያስያዘ ስታድጊ ዳቦ ታነጉችልኛለሽ እሺ ብሏት ይሄደው ትዝ ይላታል። አቤት አባት አጠቅ አለች ታንጉት ከትዝቷ ስትመለስ። ጎንደርን ተላመርሽው? አረ እኔ እንጃ አለች የምትመልሰው ግራ ተጋብቷት። አይዞሽ ትለምጇለሽ፣ ጎንደሮች አውሬም ያላምዳሉ። ግን ዋህ ዋህ እነሱን እንዳትመሲ ወይም ደግሞ ወይ በነገር እንዳይጠምዱሽ ኋላ ነግሬሻለሁ አሏት በቀልድ ማስፈራራት። እኛ ምንድነን አባት አጠቅ ስትል የእንግዳ ሚስት ከጥግ ጠየቀች። እንግዳን ከማግባቷ በፊት ጎንደር ተወልዳ ያደገች የመኳንንት ዘር ነበረች። አረገኝ አሉ ቴድሮስ የደነገጡ መስሎ እየሳቁ። ሌሎችም ሳቁ። አንቺና ተዋበችማ እኛን መስላችኋል፣ አጥምቀናችሁ። አንዳንዶች አንዳንድ ቀልድ ካከሉበት በኋላ ያበቃለትና የተረሳ ይመስል ጭውውታቸው ወደ ቁም ነገሩ ተመለሰ። ድጋሚ አላነሱትም። ታንጉት ግን ጨዋታው ቀኑም ካለፈ በኋላ አንዳንዳች ሟርት እንደ መጥፎ ትንቢት በሀሳቧ መጉላሏቱ አልቀረም። ምን እንዳላደርግ ነው ወይስ ምን እንዳልሆን ነው? የዕለት ስራዋን ስታከናውን ጥያቄውን ለራሷ በሀሳቧ ጠይቃ መልሱን ታሰላሰላለች። አይመጣላትም። ግን የጎንደር ወይዛዝርት መኳንንትና ካህን በድንገት ሲያጋጥሟት አንዳች አይነት ስሜት ያርባታል። ጥላቻ ማትለውም ፍቅር ማትለውም እየቀፈፋት መጠጋት እየፈራችው ገልጦ የማወቅ አይነት ፍላጎት ነው። ስታብላላው እያደርም እየረሰች ስታስታውሰው ሰነባበተች። በቤት ስሯ በማተኮር ጨርሶ ልትረሳውም ትሞክራለች። እንደዚያ ሰሞን ፈትላ እንደዚያ ሰሞን ስንት አይነት ስፌት ወጥና አታውቅም። በዚያ የጎንደር ወይዛዝርት መሃል የገብርዬ ጠባይ ለእርሷ ያለው ስሜት ይበልጥ ያማረ እንጂ የተለወጠ ሆኖ አልተሰማትም። መዋል ማደር መቼም መልካም ነውና ቀናት ሲያልፉ ጊዜዋ በሆነውም ባልሆነው ስራ ስታሳልፍ ሀሳቧ ድብዝዝ ማለት ሲጀምር መላ ጎንደርን በወሬ ያተራምሰው የሹምሽር ነገር መጣ። ቴዎድሮስ ብዙ ጊዜ በውጭ ችሎት ሳይቀመጡ ከውስጥ ብቻቸውን፣ አንዳንድ ጊዜም ከቤት እየዋሉ መሰንበቻቸውም ታንጉት ቤተ መንግስት ስትሄድ ብታውቀውም በከተማው የሚናፈሰው ወሬ የምታመጣላት ከአካባቢው የሙያ መሰሎቿ ጋር በቀላሉ የተለማመደችው ገረዷ በለጡ ናት። ወጣ ብላ በገባሽ ቁጥር እንደ አፋራ ምጻን መዳፏን እያፋተገችና አይኗን እያቅለሰለሰች የሰበሰበችውን ወሬ ትነግራታለች። ጎንደር በወሬና በጠይቆች ሲታመስ ሰንብቷል። ከጎጃም አባይ ባሻገር ድረስ ድፍን በጌ ምድርን ይዞ ከወሎ እስከ አማራ ሳይንትና እስከ ዋድላ ደላንታ እስከ ቦረና አጠቃቅሶ በትግሬ የደጃችቤ ግዛት የነበረውን ሁሉ ይዞ በምዕራብ ቆላ ያለውን የጭቆ የቋራ የአዳኝ አገር ማዶ እስከ ገዳሪፍና እስከ ስናር ያለውን ሁሉ አጠቃሎ የሚገዛ ገዢ ነኝ የሚል ግዛት ለማግኘት የሚመኝ መኳንንትና ጭፍራ ያለው የጎበዝ አለቃ ሁሉ ጎንደር ከተማ እየገባ ተከማችቷል። በቀድሞ ለየብቻው የነበረው የሶስት ሀገር መስፍን ገብሮ ከቶ በአንድ ጊዜ ሲገባ አንድ ነገር ከመሆኑ ሌላ አመጣጡም አዲስ ነገር ሆኖባታል። ድሮ የሰሜኑ ደጃችቤ ለመታረቅም ለመስማማትም ጎንደር ሲገቡ ነጋሪታቸውን እያስጎሰሙ ነበር። እነ ደጃች ማሩ፣ እነ ደጃች ክንፉ፣ እነ ደጃች ተርላ ጓሉ
እንደዚሁ እስከ ፋሲል ግቢ አጠገብ ነጋሪት ያስመጡ ነበር። አሁን ግን መኳንንቱ ነጋሪት ማስመጣት ቀርቶ አብዛኛው ሰራዊቱም በእንገረብኛ በቀሃ ወንዝ መስክ በድንኳኑላም እንደሌጣ ከብትነዳው ይባላል። እንደ ነገ ስብሰባ ተጠርቶ የሹም ሽርሽክሽክታ ሲዛመት አደረ። ሰምታል እገሌ የራስ ወርቅ ሊያሰርን ይላል አንዱ። ደጃዝማች እገሌ ከርብስ ከመተማ ሊሾም ነው ተባለ ይላል ሌላው። አትለኝ ይላል ለማንዱ። አረ ቤት ወንድነቱ ሲል አርማጭ ይገረማል። ደጃዝማች እገሌ ወይን ያምባ ተላቋሉ ሲልም ደሞ አንዱ መርዶ ያሰማል። አበሳ ይላል ሌላው በጭንቀት። እያንዳንዱ የወደደውን ይሾማል፣ የጠላውን ይሽራል፣ ያግዛል በምኞቱ። አንድ ቀን ሲቀር ታንጉት ስለ ሹመቱ ገብርዬን ጠየቀችው። ምን አስጨነቀሽ አላት በማቃለል። አይ እንዲያው ወሬው ገርሞኝ እንጂ ከተሞሉ ሌላ ነገር የለውም አሉ። ለመሆኑ አንተ ምን ትሾማለህ? ሆቼው ጉድ ደግሞ ነው። ራሴው ነኝ የምመርጠው። ለሁሉስ ነገ ትደርሽበት የለ አለና ጉንጯን ቆንጠጥ አረጋት። በነጋው ጠዋት ገብርዬ ካር እጀ ጠባብና ሱሪው ላይ የአንበሳ ለምዱን ደረቦ አንፋሮውን ደፍቶ በግራ ጎኑ ጎራዴውም በቀኝ ጎኑ ሽጉጡን ታጥቆ ታንጉትን ባህር ጥልፍ ቀሚስና ኩቷ ላይ ጎንደር መታ ከሰነበተሽ በኋላ አረ ጎንደሮች የቋራ ቡቱቷን ብለው እንዳይሰድቡሽ ብለው ቴዎድሮስ የሰጧትን ሐር ካባ ወደ ቤተ መንግሥት ተጓዙና ሲገቡ እርሱም ወደ መሰሎቹም እርሷም ወደ መሰሎቿ ተለያዩ። መኳንንቱ ከነሰራይቱ ከሰፈሩበት ወይም ካረፉበት እየመጡ ወደ ዋናው የፋሲል ግንብ አዳራሽ ገቡ። ትርምስ፣ ግርግር፣ ጩኸት የለም። ከፋሲል ግንብ ግቢ ብዙ ሰዎች ቢኖሩም ብዙም ሳይንቀሳቀሱ ብዙም ሳይነጋገሩ በታዛቢነት የሚያስተውሉ ይመስላሉ። ሁሉም ገብቶ በአጋፋሪው እየተመራ በየስፍራው ከተቀመጠ በኋላ ቴዎድሮስና ተዋበች አቡነ ሰላማ ትንሽ ቀደም ብለው ገብርዬ ከገሙም ከዓለሜና ከሌሎች ጋር ሆነው እንደ ስርዓቱ እስኪቀመጡ አዳራሹ የነበረው ቆም ብሎ ተቀበላቸው። ታንጉት ይህን አዳራሽ ቀደም ሲል ደጋግማ ያየችው ቢሆንም ከዚያ በፊት አይታ በማታውቀው ይህን በመሰለ ስነ ስርዓት ከፊቷ ሲደቀን የመጀመሪያ ጊዜዋ ስለነበር የሚስብ የሚማረክ ትርኢት ሆነባት። ከውስጥ በኩል የሚሰናዳው የሚቀራረበው ለመርዳት ወጣ ገባ ብትልም አይኗ፣ ጆሮ፣ ሐሳቧ ሁሉ በአዳራሹ እንቅስቃሴ ላይ ነበር። ለምን እንደሆነ ራሷን ምክንያቱ አልገባትም። ገብርዬ እንደሆነ መሾሙ እንደማይቀር ታውቃለች። ሊገባውም ከቴዎድሮስ አጠገብ ቆሞ የመኳንንቱን ስም እየጠራ ማረጋቸውና ግዛታቸው ወይም ስልጣናቸው ከፍ ባለ ድምፅ ሲናገር አንድ በአንድ ብድግ እያሉ ለቴዎድሮስ እጅ ነሱና ተርታ በቆሙት አጋፋሪዎች እየተመሩ የዕቃ ቤቱ ሹም ወዳለበት ክፍል ይሄዳሉ። ከዚያም ቀሚሳቸውን ለብሰው ሲመለሱ እንደገና እጅ ይነሳሉ። ሴቶቹ የራሳቸውን ባል ወይም ወገን ሲሾም ፈንደቅደቅ ሲሉ ታንጉት አብራ ብታጅብም በአብዛኛው የሚሰማት ከተካፋይነት ይልቅ የተመልካችነት ስሜት ነበር። ገብርዬ በፊት አውራሪነት ማዕረግ የጦር አዝማች ተብሎ ሲሾም ብቻ ልቧ ትርትር አለባት። እንግዳ ራስ ሲባሉ የገብርዬ ሹመት ቢያስደንቃትም ስሜቷ የደስታውን የድንጋጤ በትክክል አልታወቃትም። እያንዳንዱ ሹመት ሲነገር መኳንንቱ እርስ በርስ ይተያያል። አንዳንዱ ቀሚሱን ለብሶ ወደ ቦታው ሲመለስ ከንፈሩን እንደ መንከስ ሲያደርግ ያስታውቃል። እንደ በፊቱ ራስ ወርቁም እንዲያምስ ኢሌጋ ብቻ መደለያው ስልጣን ባይኖርበትም ሲጠሩት የሚከብድ ግዛት የሚሰጥ የመሰላቸው ብዙዎች ነበሩ። አብዛኞቹ ያሰቡትን አላገኙ። ብዙኑ መኳንንት ይባስ ያናደደው ሌላም ሹመት ተከተለ። ሊገባው ለአንድ አፍታ ገታ አለና ለዮሐንስ ተብሎ ሲጠራ ጆምቤል ተነስቶ እጅ ነሳ። መኳንንት ሁሉ የሚሰማውና የሚሆን ማመን እስኪያቅተው ድረስ ተደመመ። ሊገባው ሊቀ መኳስ ብሎ ሲናገር ቴዎድሮስ የመኳንንቱን ስም ይገብቷቸው ፈገግ አሉ። ስምምነት የሚጠየቅ ይመስል ወደ አቡነ ሰላማ ዞር ብለው ተመለከቱ። ሹመቱና ሽልማቱ አብቅቶ ለስሙ ቁርስ የተባለ ግን ከምሳ የከበደ የእልፍኝ ግብር ሲቀርብ የብዙ ሆድ ተዘግቶ ነበር። አብዛኛው የፈለገው አለማግኘቱ ሳይንስ ባህር አቋርጦ የመጣው የውጭ ሀገር ዜጋ ሊቀ መኳስ መባሉ እንደ ትልቅ ክህደት ቆጠረው። ጆምቤል ከቴዎድሮስ ዘንድ ባለሟልነቱን ካጠበቀ ወዲህ ተጠምቆ የኦርቶዶክስ ሃይማኖት መቀበሉን ግን ብዙዎች አያውቁም ነበር። መጠጥ አሳላፊዎች አስቀድሞም እንደታዘዙት ያህል
የመኳንቱ ምግቡን ችላ ማለት ሲጀምሩም ማሳለፉን ተተው በየጠጉ ቆሙ። ሊጋባ ጨበጨበና እስቲ አንዴ ዝም በሉ። ሁሉ ካሳቡ ጋር ስለሚነጋገር በፊትም ቢሆን ብዙ ድምጽ አልነበረም። ታንጉትም ተረጋግታ ሁኔታውን ተከታተል ጀመር። ቴድሮስ አይናቸውን ተራ በተራ በእያንዳንዱ መኳንንት ላይ ያሳረፉት ሐሳባቸውን ለመገመት ከመሞከራቸው ጋር ሐሳቤን ተረዱልኝ፣ ፍቅራችሁንና ታማኝነታችሁን ስጡኝ በሚል አስተያየት አንገታቸውን ቀና አደረጉና ፈገግታ አሳዩ። ምናልባት ራሳቸው አይታወቃቸውም እንጂ ከፊታቸው ቀድሞ ሞትን የሚጋፈጡ ተከታዮች ካፈራላቸው የተፈጥሮ ወይም የምርነት ችሎታ ጋር ስስና ዘርጋ ያሉትን ከንፈሮቻቸውን ሲገልጡ ብቅ የሚለው ፈገግታቸውና ጉድጉድ ብለው እንደ ብሁር አይን የሚቁለጨለጹት አይኖቻቸው አስተያየት አንዳች መሳብ ያህል ነበራቸው። ተመልካች በፍቅርና ትህትና እውነተኛነትና ቆራጥነት አዋሃደው የሚገልጹ መስሎ ይሰማል። በአሁኑ ጊዜ ግን ይህን ታምር አልሰራላቸውም። አብሯቸው ከተነሱት ተመልካች በፍቅርና ትህትና እውነተኛነትና ቆራጥነት አዋሃደው የሚገልጹ መስሎ ይሰማል። በአሁኑ ጊዜ ግን ይህ ታምር አልሰራላቸውም። አብሯቸው ከተነሱት የቅርብ ባለሟሎቻቸው በስተቀር ሹመት በዘር በቀሚስ በስም የጠበቁት አብዛኞቹ መኳንንት የህሊናቸው ትዝብት አገጫቸው ወደታች እንደጎተተው ያህል አንገታቸውን አቀረቀሩ። ከዘመቻ በፊት ከድል በኋላ የጦር አበጋዞቻቸውና ሰራዊቶቻቸው በዙሪያቸው ሰብስበው መወያየት የሚያዘወትሩት ቴድሮስ በአሁኑ አዳራሽ ውስጥ አብዛኛው የቅሬታ ስሜት መታየቱ መገንዘባቸው አልቀረም። በዙሪያቸው ያለው ያቀረቀረ ፊት ሲያስተውሉ ለሚያቀርቡት ሐሳብ ተስማሚ ጊዜ ያለመሆኑ ተሰምቷቸዋል። ነገር ግን የዘመነ መሳፍንት ዝብነና ላስለመደው መኳንንት ቅብጥብጥነት ፊት መስጠት ባለጌን ቢያከብሩት የፈሩት ይመስሏል እንደሚባለው የሚሆን መሰላቸው። ከዚህም በቀር ከጆን ጋር ብዙ ከተመካከሩና ከተወያዩ ወዲህ ሐሳባቸው ጊዜ እንደማይሰጥም ከውስጥ ይገፋቸው ነበር ሲሉ ጉሮሯቸውን ጠረጉና አሁንም ሰውን እንደገና ቃኝተው ንግራቸውን ጀመሩ። ታውን በፊትም ቢሆን በዚህ አዳራሽ ሹምሽር ሲደረግ ቀሚስ ሲሰጥ የኖረ ነው፣ አዲስ አይደለም። እነራስ አሊ፣ እነራስ ጉክሳ፣ እነራስ ኢማም፣ እነራስ ማርዬ፣ አረ ስንቱ ተቆጥሮ አገሬን ላቀናና ወገኔም በመልካም ላስተዳደረ ስለሆነ ምሾመው የምሸልመውም ለዚህ ረዳኛል የምለውን እንጂ ሌላውን አይደለም። በመከፋት አቀርቅሮ የነበረው መኳንንት በማርነቅ ሳይሆን ጉድና ማት እንደሰማ ያህል ቀና ብሎ እየተመለከተ አዳምጣቸው ጀመር። እናንተም ቢሆን ታሁን በፊት ተሹማችሁ የነበራላችሁ፣ ታሁን በፊት ተሹማችሁ ማታውቁም አላችሁ። ዛዴ የዛሬው ሹመት እንደ ድሮ ልትቀማጥሉበት ሳይሆን ህዝቡን እንድታስተዳድሩበት፣ ዳኝነቱን በሚገባ እንድትፈርዱ ነው። ወንበዴናው ስላታ አጥፍታችሁ ሀገሩ ሰላም እንዲሆን ታደርጋላችሁ። የምትቀበሉት ግብርም የተወሰነ ይሆናል። ብዙዎቹ የባሰ በመገረም እርስ በርሳቸው ሲተያዩ አማርኛ በመጠኑ የሚያውቀው ሊቀ መኳስ ዮሐንስና አቶ ሳሙኤል ኳላ ሆኖ የሚያስተረግሙለት ቆንስል ፕላውዲን ባርናቆት ራሳቸውን ያወዛውዛሉ። ለዚህ ሁሉ በቅርብ እየተመካከረ የምናወጣው ህግ አለ። ህዝቡን የሚበድል ህግን የሚጥሽም ሁሉ እንደሌለ ይቀጣል። እንዲያውም አይማረኝ አልምሮም በሾምኩስ ሰው ላይ ነው ቅጣቴን የባሰ ማከብድበት። ቴድሮስ ንግግራቸውን ተግ አድርገው እንደገና ከመቀጠላቸው በፊት መኳንንት ሁሉ በአይናቸው ቃኙት። ከዚህ በስተቀር ወደ አገራችን እንዲገባ የምናስበው አዲስ ነገር አለ። ይኸውም አገራችን እንደ ወትሮ ገናና እንድትሆን በማለት ነው። በዚህ ቤተ መንግስት አሉ ቴድሮስ በአዳራሹ ዙሪያ እየቃኙ መሳፍንቱ መኳንንቱና ነገስታቱ ህይወታቸውን ለጠጅ ለጮማና ለዝሙት አውለው ሲማግጡ አገራችን ኢትዮጵያ እየማሟች ሄደች። ቴድሮስ አገጫቸውን እንደማሸት አደረጉ። አገራችን እንደ ድሮ ከድሮም የበለጠሽ ገናና ለማድረግ ምን እንደሚበጀን ቆንስል ፕላውዴንና ሊቀ መኳስ ዮሐንስ በሐሳብም በምክርም ይረዱናል። የሚረዱን ወዳጆቻችንም ያፈሩልናል። ሊቀ መኳስ አሉ ወደ ጆምቢል ዞር ብለው፣ እስቲ ለኔ ብዙ ጊዜ ያጫወትከኝን ተዚህ ላሉት ሁሉ ንገርልኝ። ሊቀ መኳስ ዮሐንስ ተነስቶ ቆሞ አዲስ ከደረበው ቀሚስ በታች ድግድጉን እያስተካከለ ቴድሮስና ሌላውን ሁሉ እጅ ነሳ። አባታ ጠቅመቼም አንድ ነገር ትልቅ ገናና የሚሆን ስልጣኔ ሲያገኝ ነው።
ስልጣኔ የሚገኘው ደግሞ በትምርት ብቻ ነው። ስለዚህ ከሁሉ በፊት ትምርት ያስፈልጋል። ጆምቢል የሚጠፋውን ቃል ከአቶ ሳሙኤል እየጠየቀ በሚገባ መቅለስ ያቀተው እንዲተረጎምለት በእንግሊዘኛ የነገረ የራሱ ሀገር እንግሊዝ በስፋት በህዝብ ብዛት አነስተኛ ስትሆን በመሰልጠኗ ምክንያት በእንግሊዝ ግዛት ላይ ፀሐይ አልጠለቀም እስኪባል ድረስ የዓለምን አብዛኛው ክፍል የምትገዛ መሆኗን በመተረክ ስልጣኔ የሚሰራውም ታምር በሰፊው አስረዳ። በመጨረሻም ትምህርት የሌለው ብሎ ያልሰለጠነ ህዝብ በጦርነት እርስ በርሱ ስለሚፋጅ ደካማ ሆኖ በሰለጠነ ሀገር መገዛቱ እንደማይቀር ተናግሮ አበቃ። ቴድሮስ ዛዲያ ስለዚህ ጉዳይ ምን ታስባላችሁ ሲሉ ሁሉንም በደፈናው ጠየቁ። በተለይ በነጻድቁ ዮሐንስ ጊዜ ዳኝነትም አስተዳደርም ተዘውትሮ ይሰራበት የነበረው የሸንጎ ውይይትና ትችት በዘመነ መሳፍንት ቀርቶ ወደ መረሳቱ ደርሶ ስለነበር በመፍራትና በመፈራራት ሁሉ ለጥቂት ጊዜ ዝም አለ። ሊቀመኳስ ዮሐንስ እንዳጫወቱኝ የሱም ሀገር ነገስታትና ንግስታት የሚሰሩት ነገር ሁሉ በመኳንንት እየተመከረበት ነው። በእኛም ሀገር አንድ እንጨት አይነድ አንድ ሰው አይፈርድ እንደሚባለው ትልቅ የሀገር ጉዳይ ስለሆነ ተዚህ ያለነው ሁላችን ብንመካከር መልካም ነው ሲሉ ቴድሮስ በድጋሚ አደፋፈሩ። ፊታውራሪ ሙጥዬ የኩታውን ጫፍ ጎትቶ እያጣፋ ሁለት ሶስት ጊዜ ለጥ ብሎ እጅ ነሳ። ጥቅሻ የክንድ ጉሽምና ሹክሹክታ በአንድ የተዳርሶ ከኋላ ከፊት ከቀኝ ከግራ ያለው ሰው ሁሉ ወደ እርሱ ዞረ። በአደባባይ ሳይሾም እንዳመቸው ራሱን ፊታውራሪ ግራዝማች ደጃዝማች እያለ ሲሰይም ኑሮ አሁን የፊታውራሪ ቀሚስ በመስጠቱ ይደሰት በትክክል ባይገመትም ከዚያው ከጎንደር አለፍ ብሎ የፈንጠር ተወላጅነቱ ከአደባባይ ስለማይለይና በአነጋገር የሰለጠነ በመሆኑ የሚያውቁት ሁሉ የሚለውን ለመስማት ጓጉ። ጃንሆይ ሲል ጀመረ። አሁንም ደግሞ እጅ እየነሳ መቼምኝ የባህር ማዶ ሊቀ መኳስ ስለ እውቀት ጠቃሚነት የሰጡት ምክር እንዲህ ነው አይባልም። እውቀት ጠቃሚ መሆኑን መቼስ ማያብላል። ከባህር ማዶ የባህር ማዶ ሊቀ መኳስ ሲል አሽሙሩ ገብቷቸው በጉር ይተያዩ። እውቀቱማ መቼም ለሰማዩም ለምድሩም ይበጃል። አሁንም እጅ ነሳ። ዛዲያስ አሁንም የቅኔ የትርጓሜ የአቋቋሚ የዘማሪ መዋሲት ሊቃውንት የሞሉባት ሀገር ናት። ሌላው ቀርቶ የጎንደር ሊቃውንት ለድፍን ኢትዮጵያ ረንዲያውም ሊቀ መኳስ ዓለም ለሚሞሏት አይተርፉም ወይ? እና ጃኑ የእውቀት ያላቸው ሊቃውንት ካሉን እንዴት ነው ነገሩ ደንቆሮች እንባላለን ወይ ብዬ ነው ሲል በንግግሩ ማሳረጊያ እጅ ነሳ። ሊቀ መኳስ ዮሐንስ መልስ መስጠት ቃጣና አቅማማ። የቀለምና የሃይማኖት ትምህርት ብቻቸውን በቂ እውቀት ሊሆን እንደማይችል ለመግለጽ ትክክለኛ ቃል ጠፍቶት ደንቆሮ ማለቱ ትልቅ ስህተት መሆኑን ተገንዝቧል። እኔ ደንቆሮ ለማለት ብሎ መልስ ሲፈልግ ቴድሮስ ቀበል አደረጉለት። መቼም ሊቃውንትና ካህናት ማሞል ተውናል አሉ ቴድሮስ በሽሙጥ አይነት ወደ አቡነ ሰላማ እየተመለከቱ። ፊታውራሪ እንዳለው ሊቃውንት እንዳሉን እውነት ነው። ንግስ የማያውቁትን የግዕዝ ቋንቋ የሚያነቡ የማያስነቡትን የማይጽፉ ትርጉሙም ምኑም ሳይገባቸው የሚያዜሙ የሚጸልዩ እንዲያውም ሲጠይቋቸው የሚያነበንቡት ነገር እርግማኒውን ምርቃት ውግዘቲውን ምስጋና መናገር የማይችሉት ስንት ናቸው? ውሸት እንናገር ከተባለ አብዛኞቹ አይደሉም? ፊታውራሪ በመልሱ ትንሽ አቅማማ። በመላእክት ቋንቋ መናገር መቼም እኔ እውቀት እንጂ ድንቁርና አይመስለኝም አለ። በሹመቱ የተከፋ መኳንንት መልሱ ቁጭቱን ያወጣለት ይመስል በአድናቆት ራሱን አወዛወዘ። ቴድሮስ ነገሩን ፍሬ ፈርስኪ በማድረግ አይነት እንደመሳቃሉ ነገሩስ የአባታዎቻችን ቋንቋ ነው። የመላእክት ቋንቋስ ቢሆን ትርጉሙን ሚስጥሩን ካላወቁት እንደ ደመነፍስ እንስሳ ተንጫጩበት እንጂ መች ተነጋገሩበት? ወደ አቡነ ሰላማ ዞር ብሎ ጠየቋቸው። ምን ይመስሎታል አባታችን? ሳይፈልጉ ጥያቄ የተሰነዘረባቸው አቡነ ሰላማ ከሪዛቸው ጋር ጥቂት አኩተመተሙ። ግዴታ ካልሆነባቸው በስተቀር ከቴድሮስ ጋር ብዙ መነጋገር አይፈልጉም። ደጃቹ ቢም የሚያነጋግሯቸው እንደ አባት እያከበሩ እያባበሉ ስለነበር ጭውውታቸው ይጠማቸዋል። ቴዎድሮስ የሚያነጋግሩባቸውና አንድ ነገር የሚጠይቋቸው ግን በሚያፋጥጥ የክርክር መልክ ነው።
መቼም አዱ ሪጃቾን ሳብ ሳብ ይያደርጉ የእግዚአብሔርን ቃል ካጥናፍ አጥናፍ የሚሰብክ ካህናት ሊመሰገኑ እንጂ ሊነቀፉ አይገባም። ቴድሮስ ድንገት ከግራሚ ፈንቅሎ የመጣ ሳቃቸው ለማማቂ መሰላፋቸውም በግራ እጃቸው ከደን አደረጉ። ሱን ማመቻጣ ነው አባታችን ነገር ግናስ እየጠመጠመ ቄስ ካህንም ባይ ቆብ እየደፋ መንኩሰኒም ባይ ሁሉ በዚህም ልቆርቆ ካገርማዶ ባህር ተሻግሮ በሃይማኖት ምርነት የሚመጣ ሁሉ ቴድሮስ ሆነ ብሎ ከዚህ ጋር ንግግራቸውን ረገጥ አደረጉት። ያለም ነገር ሁሉ ትቶ የእግዚአብሔርን የክርስቶስን ቃል ለማዳረስ የዘመተ ነው ብሎ ያምናሉ ሲሉ በኢትዮጵያ ቤተክርስቲያን በፊት ብዙ ሺህ ብር የተከፈላቸው ከመጡም በኋላ በኢትዮጵያ ቤተክርስቲያን የበላይነታቸው የሚሰበስቡትን ስፍር ቁጥር የሌለው ሀብት ወደ አገራቸው የሚያገዙ መሆናቸውን በሚጠይቅ አስተያየት ተመለከቷቸው። አቡነ ሰላማ የቴድሮስን መቅነ ዘይቤ በትክክል ባይረዱትም በነገር የተነኩ የሚተደፈሩ መሆናቸውን ከሷ አስተያየት ስለተሰማቸው ያውላወለ ያ ቀይ ፊታቸው የባሰውን የተሰረበ ጉበት መሰለ። ግን መልስ አልሰጡም። ነገሩ የገባው በማዘን ከንፈሩን ሲመጥላቸው ሌላውም ለቀጽበት የራሱን ቅሬታ አረስቶ በወርደታቸው እንደመሳቅ ሲቃጣው ጸጥ ብሎ ቆዩ። አዳራሹ ካታስተጋባ ቴድሮስ ሁኔታውን በፈገግታ ለጥቂት ጊዜ ከተመለከቱ በኋላ አይናቸውን ወደ ሊጋባው መለስ ሲያደርጉ እሽታ ሲል አጨበጨበ። ወደ አዳራሹ ጸጥ አለ። የጻድቁን ያጡን ጉዳይ አሁን ለርሱ ፍርድ ተተን እንለፈውና እስቲ ለቀመቋ ስለ ትምህርትና ስለ ዕውቀት እስታሁን በእኛ ሀገር ስለሌለው እንመካከርበት ሲሉ ቴድሮስ ቀኝ እጃቸውን እንደመዘርጋት አሉ። አሁንም ብዙ መኳንንት በማመንታት እርስ በርሱ ሲታይ ግዙፍ ቁመናው ቂላቂል የሚያስመስለው ቀኝ አዝማች አስማረ ብድግ ብሎ እጅ ነሳ። ጃንሆይ መቼም የዚህኛ ሀገር ትምህርት ርባና የሌለው ተሆነ የባህር ማዶ ዕውቀት ያሉትን እንዴት ነው የምናመጣው? እንደገራ ማነጋገሩ ጥያቄውን አለማወቅ ይመስላል። ቆዳው አሳሳች መሆኑን በቅርበት የሚያውቁት ግን ምክንያት ያለው ጥያቄ እንደሚሆን አላጡትም። ምንም ቢሆን ከደጃችሁ ቤት ያደገ ሰው ነው። ቴድሮስ እንደመሳቀ አለ። ቀኝ አዝማች አስማረ መቼስ በወርቅ ተገዝታ በስልቻ ተቋጽራ በከብት ተጭና የምትመጣ እንዳትመስል። እዛዲያ እንዴት ነው ጃንሆይ ሲል አሁንም በገራገር አነጋገር ጠየቀ። ነፍጥ መድፍ የሚሰራ ናጢነት፣ ግንበኝነት፣ አንጥረኝነት፣ ሌላውም ጠፍ ከመሆን የደረሰች አገራችን ለማልማት ህዝብን ለማሰልጠን የሚያበጅ ሙያ የሚያስተምሩ ፈረንጆች ለማምጣት አስበናል። በዚህ ረገድ ክርስቲያናዊዋ የእንግሊዝ ንግሥት ግርማይት ቪክቶሪያ ልትረዳን እንደምትችል እያሉ ቴድሮስ ወደ ሁለቱ እንግሊዛውያን ዞር ብሎ ተመለከቱ። ቆንስል ፕላውዴን እና ሊቀ መኳስ ዮሐንስ አጫውተውኛል። መኳንንቶቹ እርስ በርሳቸው ተያዩ። ፈረንጅ ፈረንጅ የሚለው ቃል በሹክሹክታ ተቀባበሉት። አንጥረኛና ግንበኛ በአገራችን መሻጣ እንጃን ወይ የሚል ጥያቄ ከሌላ መኮንን ቀረበ። አሉ ቴድሮስ በቅሬታ መልክ። የሀገሬን ሰው መንቀፍ አይሆንብኝ እንጂ ለጎንደር ወይዛዝርት አምባርና አልቦ መስራትን ያው እንደሙያ ቆጠርከው። አሁን ማይሙት ከስንት ስንት ዓመት በፊት በአባቶቻችን ጊዜ የተሰራው ይህን የመሰለ ግንብ የሚሰራ ግንበኛ ናጢ ዛሬ አለ? እስቲ አምጡልኝ ላሰራው ልሹመው። በመጋበዝ ወደ መኮንኑ እጃቸውን ዘረጉ። መረታቱን የተቀበለው መኮንን እጅ ነስቶ ተቀመጠ። ጃንሆይ እንዲያው ሲል ከቀድሞ ፊት አውራሪነት አሁን የግራ አዝማችነት ቀሚስ የተሸለመው ወገሬው ወበና የሚጠይቀውን ነገር የጠፋው ይመስል ከአጠገቡ የተቀመጡትን ሰዎች በአይኑ ፈለገ። እንግዲህ እነዚህ ፈረንጆች ያሏቸው ለማስተማር የሚመጡት እስላሞች ናቸው ወይስ አርመኖች? ቴድሮስ ሀሳብ የሚጠይቁ ይመስል ወደ አቡነ ሰላማ ተመለከቱ። ጳጳሱ ግን እንዳልሰሙ በመምሰል አንገታቸውን ቀርቀር አድርገው ጭጭ አሉ። አብዛኞቹ መኳንንት ነገሩ ገባቸው። ቴድሮስ ጥቂት አሰቡበት። በአቡነ ሰላማና በካቶሊክ በአባ ያዕቆብ እንዲሁም በእነሱና በፕሮቴስታንት በሚባሉ ሚሶናውያን መካከል ያለውን ጥላቻ አሳምረው ያውቁታል። ከዚህ ሁሉ በላይ ግን እንደ ራሳቸው ስሜት የሚያሳስበው አደጋ ሌላ ነው። ኢትዮጵያ የሚያስፈልጋት ጉዳይም ከእነዚህ ጠብ ሁሉ በላይ ነው።
ግን እዚህ ከፊታችሁ የተሰበሰበው መኳንንት ይህን ነገር አሳምሮ አይረዳውም። ጎጁ ጠቃሚው የሚያውቅ የተማረ የሰለጠነ ቀልበስ አድርገው ለአንድ አፍታ እንደመቆዘም አሉ። መቼም ሀገራችን ኑረር እንግዛ የሚሉ ግብጦች ቱርኮችም ያው እስላሞች ስለሆኑ ከነሱ ጋርማ እንዴት እንደስማማለን ብላችሁ ነው? ከሃይማኖታችሁ እንኳን ነገር የለንም በከፋ ስለመጡብን ነው እንጂ አሁን እኛ እንዲያስተምሩ ያሰብናቸው ግን ክርስቲያኖች ናቸው። ገና ክርስቲያንነታቸው እስተዚተኛም ቅባጽ ጸጋ እንደሚባለው ስለሆነ ተዚህ ምን አለን አሉና መኳንንቱን ባጠቃላይ ትኩር አድርገው ተመለከቱ። የተቀበላቸው አስተያየት እንደ አለት የጠጠረ ነበር። አባታችን አንድ ይበሉኝ እንጂ አሉ ቴድሮስ ኮስተር ባላ አነጋገር። አቡነ ሰላማ ሪዛቸውን እየጎተቱ በሐሳብ ስለምልም አሉ። ከየትም ተነስቶ ራሱን እምሩ ያርጎ እንዳሰብኩት እንደፈለኩት ለስራ ከሚል ቴድሮስ ጋር ፊት ለፊት መጣላቱና መጋፋቱን ቀርቶ መከራከሩን ስለሚፈሩ እያስተማሙ ቆይቷል። አሁን ግን ከመኳንንቱ በቀረበ ጥያቄ መሰረት አስተያየታቸውን ከተጠየቁ መልሳቸውን መስጠት የተሻለ አጋጣሚ መሆኑ ታያቸው። ያብዛኛው መኳንንት ስሜት ገብቷቸዋል። በዚህ ላይ የቴድሮስን ፍቃድ መፈጸማቸው ነው። መቼስ እሱማ አረመኔና እስላም እስላምና ክርስቲያን አንድ አይደለም ተቀራርቦ ግና ደግሞ ክርስቲያን በሚባሉ ማከል የማይስማሙበት ብዙ አሉና ከዚህ ላይ ራሳቸው ቃላቶች በመርገጥ እንዳስተርጓም የሚረዳው ረጃቸው ጣታቸውን በመቀሰር ጥልቅ ምስጢር አለ ሲሉ አስገነዘቡ። ተዚህም የተነሳ ልክኛ የማርቆስ መንበሮንን የጴጥሮስ መንበርነን የሚሉት ብዙ ጉዳት አድርሰውብናል። የመሸም በመጣፍ ያለ ነው። በጥንቱ የማርቆስ መንበር ትምህርት መናፍቅ ተብለው የተወገዙ ካቶሊኮችና ፕሮቴስታንቶች ሲሆኑ እርስ በርሳቸው እንዲሁ እንደተፋጁ ነው። ዛዲያ በስመ ክርስቲያን ሃይማኖት መቼስ ሲሉ ትረካቸውን አቋረጡና ጸሎት የሚያደርሱ ይመስል ወደ አዳራሹ ጣሪያ አንጋጠጡ። አሁንም መለስ ብለው ሪዛቸውን ጎተቱ። እንዳሰቡት የቴድሮስ የቅርብ አለሟሎች ሳይቀሩ መኳንንት ሁሉ አይኑን በርሳቸው ላይ ተክሎ የሚናገሩት ቃል እንዳያመልጠው ጆሮውን ለግቷል። ቴድሮስ ብቻ የመድረኩን ወለል በቀስታ በእግራቸው ይቆረቆራሉ። ክርስቲያን ነኝ የሚለው ሁሉ ክርስቲያን ባለመሆኑ ብርቱ ጥል እንደሚፈጥር በእናንተም አገር መድረሱን መቼም አሳምሮ የሚያውቁት ታሪክ ነው። አቡነ ሰላማ ነገራቸውን ሁሉ እንዲከታተሉ ሪዛቸውን እየሳቡ አሁንም ተጋሉ። በአጤ ሲኖዶስ ዘመን እዚያ በመንበረ ማርቆስ ላይ የተነሱት እምነት ተከታዮች መጥተው እንደዚያ በማድረጋቸው ያ ሁሉ እልቂት ደረሰ። ያ ሁሉ ሰው አለቀ። ያው እንደሚያውቁት ልጃቸው ፋሲል ነክሶ ሃይማኖት እንደ አባቶቻችን የመንበር ማርቆስ ሲል ያ ሁሉ በረደ፣ ሰላም ወረደ። ይኸው ነው የሃይማኖት ታሪኩ ሲሉ ደመደሙ። ብዙ ጦር ሜዳ ላይ ስልት እያወጡና እየሰሩ ያሸነፉት ቴድሮስ ጋሻቸውም በአጓጉል አንከርፍፈው እንደተመቱ ወዲያው ገባቸው። በአቡኑ መልስ ቆንስለዋል። እንደ ቆሰለልህ ማውሬ አሁንም ወደፊት ተጋፈጡ። ምኑን ከምን አመሳሰሉት አባታችን? ያ ሌላ ያሁኑ ሌላ። ቴድሮስ ወዲያው መልሰው አንደበታቸውን ረገብ ለማድረግ ሞከሩ። የኔ ሐሳብ ለሥራ የሚመጡት ወዲያ ወዲህ ውልፍት ሳይሉ ሥራቸውን ብቻ እንዲሰሩ ነው። አይ ሌላ ነገር ውስጥ እንገባለን ካሉን የማደርገውን አውቃለሁ። እንኳንስ ከባድ አገር የመጡ ተዚህ ከሀገራችን ካነኝ እያለ ሲወላግድ የሚውለው ሁሉ አርሶ ቆፍሮና የሚያውቀኝ በሌላ ነገር ሁሉ ሰርቶ እንዲኖር ነው የሚሆነው። መጽሐፉም ብላአ በአፈ ገጽከ ብሏል አሉ ወደ አቡነ ሰላማ ዘወር ብሎ እየተመለከቱ። አይደለም እንዴ አባቴ ሲሉ ጠየቋቸው። አቡነ ሰላማ አሁንታ ይሉት አሉታ አሁንም ከንፈራቸው ውስጥ ካኩተመተሙ በኋላ ገና አሉ ግልጽ በሆነ አነጋገር፣ አምላካችን ሁሉንም በየስራ ደልድሎታል። ሙሴ የእስራኤልን ሕዝብ እንዲመራ ሲመርጠው አሮንን ደግሞ ለቤተ ካህናቱ መድቦታል። እውነት ነው አባታችን አሉ ቴድሮስ
በሐሳባቸው ላለው ጉዳይ አሁን ደና መንገድ የተከፈተላቸው መስሏቸው መረጠው ግን ስንት ልፋላፍ ለሆነ ለቤተ እስራኤል ህዝብ ምሩ ካህን ነው ዝም ብሎ የሚቀበለው ሁሉ እየሰራ ቢያደር ምን ይመስሎታል ሲሉ ጠየቁ። አቡነ ሰላማ መልስ መስጠት ባያቀታቸው ከራሳቸው ልቅ በዚህ አዳራሽ የተሰበሰበው አብዛኛው መኳንንት የበለጠ እንዲቆነጥጣው በመገመት ለጥቂት ጊዜ ዝም ብለው ተጠበቁ። መቼም ቢሆን ቤተክርስቲያን ሁላ ይዳፈን አይባል ዛዲያ ለጧት ኪዳን ለምሽት ቁርባን ለቅዳሴ ለማህሌት ቤተክርስቲያን ያላገልጋይ ካህናት እንዴት ቤተክርስቲያን ትሆናለች አሉ። በመጨረሻ ቤተክርስቲያን ይዳፈን አልወጣኝም ያልታሰበ ነገር አያምጡ አሉ ቴድሮስ ትንሽ የመበሳጨት ቃና ባዘለ አነጋገር። በአንድ ቄስ በሁለት ዲያቆን በሶስት እንደሚቀደስ እናውቃለን ሲበዛ በሁለት በሶስት ዲያቆን በአምስትም ይሁን ከዚህ በተረፈ ስራፈቱ እየተለበ ሚንጋጋ ሁሉ ምን ይጠቅመኛል ደሞስ አንድ ሰንበት ጧት ለመቅደስ ሳምንት ሙሉ ስራፈቱ መቀመጥ ምን ይባላል እኔም እኮ ብችል እንደ ጻድቁ ዮሐንስ የህዝብን ገንዘብ ባልነካ ሰሌን እየሰራው እየሾትኩ ብተዳደርና ባስተዳደር ደስ ባለኝ ነበር ይህ ባይኑ ልኝ ቢቀርም ሰራዊቱ ግን እንዳለፈው ጊዜ በየጢሱ እየተመራ ወይንም ያገሬን ገበሬ መስወብ እየደፋ ሳይኖር በቀለብ ስርዓት የሚተዳደርበት ደንብን ገና አወጣታለሁ በሰለጠኑ አገሮች እንደዚህ ነው የሚደረጉ አሉ። ስለ ቤተ ክርስቲያን እንደሆነ ሌላው ካንኔም ባይ ሁሉ አርሶ ነግዶ ወይም በሌላ ሙያው ሰርቶ እንደሚኖር ነው ያለኝ ሐሳብ። ስለ ጻድቁ ዮሐንስ ሰሌን ስራ ሲነገር በአርናቆት ከንፈሩ እንደመምጠጥ እያደረገ ፈገግታ ሳይቶ የነበረው መኳንንት የምጸት ማት እንዲሰማ ያህል በድንጋጤና በግራሜ አተመመ። ስንት ባህታውያን የገቡበትን ገዳም ስንት የቀኔ ያቋቋም የድጓ መንበር የተዘረጋበት ደብር እንዴት እንዲሁን ይባላል ሲል ጠየቀ አንድ መኮንን። መቼም የተቸገረ ጠፍ ደብር ነው በሶስት የሚያስቀድሰው ስለ ሁለትማ ሰባትም አስራ ሁለትም አሁን እርሶ የነገሱበት ድረስ ግን ከሰባት ባነሰ ዓመት ባልተቀድሶበት አያውቅም ሲል ጠቆመ ሌላው በተራው። መቼም እኮ ለቤተ ክርስቲያን የሚያገለግለው ካህን ብቻ አይመስለኝም ከዚህ ከአባቶቻችንና ከጨጌው ጀምሮ ትልልቆቹ ሊቃውንት ያለ ረዳት አይሆንላቸውም እንዲያው እንደ ጨዋ ገበሬን ከለውቱ ካልተባለ በስተቀር። አሁንም የሆነ እንደሆነ ቤተ ክርስቲያን ከቀዳሹ ካወዳሹ ጋር ነው ሌላው ቢቀር ገበሬ መበለት አለው በአገራችን አለ አንዱ ደግሞ በማብራራት። ድንገት ቀፎ እንደተነካ ነብ ተራ ሳይጠብቁ መኳንንቱ ከዚህም ከዚያም እየተነሱ ጥያቄና አስተያየት በላይ በላይ አደራረቡ። ቴድሮስ በአንድ በኩል ለአገር ይበጃል ብለው ያቀረቡትን ሐሳብ መኳንንቱ ለምን በመጥፎ እንደተመለከተው እየገረማቸውና እንደመበሳጨትም እያሉ፣ በሌላ በኩል ደግሞ በመጨረሻ የሁሉንም አጠቃለው በጥሞና ለማስረዳት ትግስታቸውን እየጨመቁ አዳመጡ። ከሐሳባቸውና ከቃላቸው የሚያወጡት የቀረበው አለሟሎቻቸው በመካከሉ ግራ ተጋብተው አንድ ጊዜ ወደ ቴድሮስ በጭንቀት አይነት ሲመለከቱ ግራ ተጋብቶ አንድ ጊዜ ወደ ጊዮርጊስ በጭንቀት አይነት ሲመለከቱ ሌላ ጊዜ ተናጋሪውም በቁጣ ይገለምጣሉ። አልተገፋላቸውም። ቴድሮስን ጠቅ የሚያደርግ ጥያቄና አስተያየት በተዘነዘረ ቁጥር አንዱን እሰይ አበጀ እንዲያ ነው እንጂ እያለ በሆዱ ሲቅበጠበጥ በግልጽ ያስታውቃል። በአንድ ጊዜ ብዙዎች ለመናገር ሲነሱ ለቆረፈደ ቆዳ የሚንቋቋ ድምጽ ያለው አንዱ ቀደመ። የኢትዮጵያ ህዝብ ክርስቲያን ነው፣ ያዕቆብ ካቶሊክ በአገራችን ምን ይሰራል? ተዚህ ላይ ደግሞ አሁን አጤ ቤተክርስቲያን ይጻፍልን ሲሉ እኔ በእውነቱ ለማተቤ ለዚህ ለማተቤ በሞት ግድ የለኝ አለ እንደ መቁነጥነት እንደ መንቀጥቀጥ እያቃጣው። የቴድሮስ አይን ድንገት እየቀለ ሄደ። አሁንም የሆነ እንደሆነ አሁን የታሰበው ግን መናፍቅነት ብሎ ንግግሩን ሳይጨርስ መጨረሻ የተናገረውን ቃላት ሁሉም ሰው በሚገባ ሳያዳምጡ ቴድሮስ እምር ብሎ ቆሙ። ስስ ከንፈራቸው እየተንቀጠቀጠ በስስ ከንፈራቸው ጠርዝ ድንገት አረፋ እየወጣ ተፈናጥረው ተነስተው ጎራዴያቸውን እስከ ጫፍ አጠገብ ድረስ ላጣረጉና እፍ እንደተባለ መብራት ርጭ ባለው አዳራሽ ውስጥ መይሳው ካሳ የሚል ድምጽ እንደ ነጎድጓድ አስተጋባ። ታንጉት በዚያ ጎራዴ መላ ሰውነቷ እየተሰነጠቀ መስሎ ተሰማት። ድንጋጤ ውን ፍርሃት አልታወቃትም፣ ብቻ ካለችበት ደረቀች።
በቅጽበት ተዋበሽ ተፈናጥረው ከቴዎድሮስ ወገብ ሲተመጠሙ በአጠገብ የነበሩት እነ ገብርዬ እነ አለሚ እነ እንግዳ ተረባርበው የተመዘዘው ጎራዴ ጨርሶ ሳይወጣ ቴዎድሮስ ሌላ ቃል ከፍ አድርገው ሳይናገሩ በጓደኝነት ገስጸው ከባበው ወደ ልፍኝ ሲወስዳቸው አላየችም። አይኖቿን በመዳፏ ሸፍና ሐሳቧ በተመዘዘው ጎራዴ እንደተተከለ ነበር። አይኗ ግልጥ አምሯ መለስ ሲል ወደ ልፍኝ ሄደች። የመጀመሪያዋ ጊዜ ባይሆንም አሁን ለምን እንደሆነ ምክንያቱን አላሰበችም ነበር። እግሯ እንደመራት እንዲሁ ሄደች። ሳታስበው ደርሳ ገርበብ ካለው በራፍ ግማሽ አካሏ እንደገባ ድንገት ቆመች። ተዋበች ከቴዎድሮስ እግር ስር ተንበርክከው ሁለት ቋንጃቸውን በማቀፍ ከታፋቸው ላይ ደፋ ብለው በጭንቀትና በፍቅር ይማጠናሉ። የኔ ጌታ እባክህ ረጋ በል የኔ ጌታ፣ ለምን እንዴት እናደዳለህ? የቴዎድሮስ ቋንጃ ጭምቅ አደረጉት። የንዴት ትንፋሻቸውን እንደ ነበልባል በአፍንጫቸው ቡል ቡል የሚለው ቴዎድሮስ ጉልበታቸውን ለመገፍተር ቃጣውና መለስ አደረገው። ተሰደብኩኝ፣ ሰደበኝ እኮ ምን ላድርግ ብለሽ ነው ተዋቡ? አሉ ምርር ባለ አነጋገር ፊታቸውን በሁለት መዳፋቸው እየፈተጉ። ይህን ጌታ ዛዲያ እንደዚህ ይኮናል? ስድብ አልወድም። ለመራጨት ቃጣቸው። መቼ ምን ይደረግ እንግዲህ፣ እናቴም እና ያቺም ወዳት እናቴም ትመክረኛለች፣ ትገስጸኛለች፣ ትቆጣኝ ይሆናል እንጂ የሚያዋር ነገር ሰድባኝ አታውቅም። አሁን የተናገረው ምን ስድብ አለበት? መናፍቅ ብሎኛል። እኔ እንደሰማሁት መናፍቅ ነው ያለው አይደለም? እባክህ የኔ ጌታ። ያው ነው ቴዎድሮስ ተወራጩ። አረ እባክህ የኔ ጌታ ያው አይደለም እንዴ? አንተን መቻለ? አው ያው ነው። ሐሳቡን መናፍቅነት ነው ካለው እኔ ሰድቦኛል። ሀገሬ ትልቅ እንድትሆን ባሰብኩ እኔን የሰደበኝ ደግሞ አገሬን ሰድቧል። ታዲያስ መቼስ እየቻሉ ነው እንጂ የጭነት ከብት ብቻ ነው ቻይ። አረ እባክህ የኔ ጌታ አሉ ተዋበች ፊታቸውን ቀና አድርገው ባባ ቆሮዘዛይን ተማጠማቸው። ራስ ምክር ሐሳብ ጠይቀ እንዲህ ስቶ ምን ይባላል? ያለ ትዕግስት ሀገር ይገዛል? በምክር ላይ ታዲያ ዘለፋን ምን አመጣው? ምናልባት ደግ አሰብኩ መስሎ ይሆናል። ለምን ሐሳብ ያገባቸውም ተዋቡ ከንዴት ይልቅ አጠየቃቸው የበስጭት ነበር። እነሱ የሚያውቁት የለመዱትን አንተ እንዳልከው አባቴ ዘመንና ተዚያም በፊት አንስቶ መኳንንቱም ሰውም ግመኛ ሆኖ ከቆዩ አሁን አንተ ለሀገር ትልቅ ሐሳብ ስታመጣ ባያውቅል ምን ትፈርድበታለህ? በተዋ ብቻ አነጋገር ተረተው ቴዎድሮስ በሐሳብ ራሳቸውን አወዛወዙ። ዛዲያ ምን አደረግትኛለሽ እኔ መቤት ሲሉ በትካዜ አንደበት ጠየቁ። የአገሬ ነገር ሆኖብኝ እንጂ ለእኔና ላንቺ ወደማ ቋራ ወር ያድነን ብንበላ ያንሰን ነበር። አረቲ ዛዲያ ታጋሽ መሆን ነዋ። በትንሽ በትልቁ ቢቆጡ ቢናደዱ አሁን እንዳረከው ብታደርገ ሰውን ከማስበርገግ በቀር ምን ፋይዳ ኖሩት? ተዋበች ከተንበረከኩት ልጥጥ ብለው እንደ ማስተካከል አይነት የአጼ ቴዎድሮስን ቆንድላ ዳበስ ዳበስ ያደርጉት ጀመር። ቴዎድሮስ አይናቸው በሐሳብ ከደን አድርገው የሚሽታቸውን ለስላሳ ትንፋሽ ሲያባብላቸው ንዴታቸው በረድ እያለ ሄደ። እባክህ ፈጣሪ ትዕግስቱን አክለ ስጠኝ አሉ በታከተ አነጋገር። አንቺ ምስቲ ተዋቡ የምታገሸውን መላ አስተምሪኝ። በበኩላቸው የሚሽታቸውን ትከሻ ዳበስ ዳበስ አደረጉ። አሁን እስቲ አረፍ በለኝ ጌታ አሉ ተዋበች ከንብርክካቸው ተነስተው ዋልባቸውን እየነቀሉና ቀያር ቀልቢያቸውን እየፈቱ። አንቺ ምስቲ አረፍ በየኔ እህት፣ አንቺንም ጨምሬ መከራ ስቃይ አሳዩሽ እኮ ሲሉ የምሽታቸው ፊት በትካዜ ፍቅር አተኩረው ተመለከቱ። እኔ ግድ የለኝም እስቲ አንተ ረፍ አሉ ተዋበች መቀነታቸውን እየነካኩ።
ታንጉት ከበሩ ላይ ቆመ ያዩት መዘጋቱን ለማረጋገጥ አይናቸውን ወደ በሩ በመለሱ ጊዜ ነበር። ታንጉትንም ምን ሆነሽ ነው ተሰው የቆምሽው ሲሉ ጠየቋት። አነጋገራቸው ከግሳጼ ይልቅ የሚፈርና የሚገረም ቃና ነበረበት። ቴድሮስ ዝም ብሎ አስተዋሏት። በሌላ ሐሳብ ውስጥ ይመስላሉ። እኔማ አባታ ጠቅ አለች። ታንጉት የምትናገረው ጠፍቷት። ምንም ነገር የለም ሲናደር ታውቂ የለ ሲሉ ቷ ብቻ አሰናበቷት። ታንጉት አላውቅም አለቃጣት። ስሜቷ የተቀላቀለ ነበር። በሁለቱ ህይወት ላይ በማጮለቋ ሀፍረት ተሰማት። ለጊዜው በሁለቱ መካከል የማትፈለግ መሆኗ ደግሞ አናደዳት። በፊት በማቆስን የነበርኩ አለች በሆዷ ደረጃውን እየተንደረደረች ስትወርድ ገብርዬ ከግቢ መውጣቱን አላረጋገጠችም። ሩጫ በከጀሉ አረማመዷ ወደ ቤቷ ሄደች። ገብርዬ ቤት ሲመጣ ታንጉት ያዘቦት ልብሷን ለውጥ ፊቷን በጣቷ እየጠቆመች ከመስታወት ጋር ስትጫወት አገኛት። በህ አለና ከጎኗ ተቀምጦ በቀንድ አይነት ፊቱን ከመስታወቱ ትዩ አስተካከለ። ታንጉት ጎንደር እንደሰነበተች ስናር ድረስ ከሚመላለስ አንድ ነጋዴ ዘንድ ያገኘቻቸው እቃዎች አንዱ ቁመቱ ወደ ክንድ የሚጠጋ ወርዱ ስንዝር የሚያክል መስታወት ነበር። ድሮ ፊቷን በውሃ ውስጥ እያየች በደስታም በቅሬታም ትጫወት እንደነበር ሁሉ አሁን በመስታወቱ ብርቅዬ ሆኖባታል። ገብርዬም ድንገት ቤት ሲገባ ብዙ ጊዜ ከፊቷ ደቅናው አግኝቷታል። አንዳንድ ጊዜ ከራሷ ጋር ትሳሳቃለች፣ ሌላ ጊዜ ከምስሏ ጋር ፊቷን አኮፋትራ የምትሽሟጠጥ ትመስላለች። ገብርዬ በመጠኑ አጠርና ሰፋ ካለ ፊቱ ዘውትር ከሚያፈጡት ጠባብ አይኖቹ አጠር ብሎ ቀዳዳዎቹ ሰፋፊ ከሆኑት አፍንጫው ሰፊድ አገጭ የሚል ስም ካሰጠው ሰፊና ጠፍጣፋ ቢጤ ከሆነው አገጩ በመጠኑ ከርደድ ብሎ ጥቅጥቅ ያለ ደን ከመሰለው ጎፈሬው ጋር ተፋጠጠ። ወዲያው በጠይምነቱ መካከል እንደ ማሽላ ቆሎ ድንገት የሚፈካው ጥርሱን በፈገግታ ገለጥ አደረገና ወደ ታንጉት አምሳያ እያተኮረ ቆንጆ እንደሚባሉት በጣም ስልክክ ሳይል ከበብ ያለው የፊት ቅርጿና ከእርሱ ገለጥ ብሎ እንደ ውሃ የጠራው ጠይምነቷ ከንፈሮቿን በፈገግታ እሳብ ስታደርግ ከጉንጮቿ ላይ ከሚወጡት ስርጉዶች ጋር የልጅ ውበት የልጅ ለዛ ይሰጣታል። ደስ ያለችው በልቡ የደስ ደስ ያላት ልጅ ናት ያለው ገና ቋራ ከካሳ ጋር ሲገናኝ ያያት ዕለት ነበር። አልተለወጠችም። አልፎ አልፎ ጣል ጣል ያደረገባት የኩፍኝ ጠቃጠቆስ እንኳ እንደ ማርያም ስሞች አንዳች አይነት ውበት ጨመረላት እንጂ አልቀነሰባትም። ሌላ ጊዜ በመስታወት ውስጥ ሲፋጠጣት እንደምታደርገው አሁን ግን ስርጉዶቿ በፈገግታ አልወጡም። ምን ሆነሻል ሲል ጠየቃት። ምን አልኩ አለች ቅዝዝ ባለ አነጋገር። በሹመቴ ደስ አላለሽም እንዴ? ለምን ደስ አላለኝም? ዛሬ ሀሳብ የገባሽ ትመስያለሽ። እሳ ይህን ነገር የሚያጠፋልኝ ነገር ቢኖር አለች ድንገት ችግሯ የተገለጠላት ይመስል የኩፍኝ ጠቃጠቋን በጣቷ እየጠቆመች አብሮሽ የኖረው አሁን አስጨንቆሽ? ሲያስጠላኝስ? ዛሬ አላሳልብሽ አላት። የስርጉዱ ውቷ ጠቅ እያደረገ መልስ ሳትሰጠው መስታወቱን አስቀመጠች። ለእውነት አንድ ነገር ሆነሻል ታንጉት ሲል እንደገና ጠየቃት። እኔስ ምንም አልሆንኩ ግን አስፈራኝ አለች ታንጉት ከሀሳብ ማመንታት ጋር። ማን አባታ ጠቅ? ታንጉት በአዎንታ መልክ ዝም አለች። ያን ያህል ዘመን አብረሹ ኑረሽ አታውቂውም? እንደዚህ ሲሆን ታንጉት መልሳ ጠየቀች። አንቺ የምታውቂው በቤት በጎረቤት በሰፈር ተሆነ ከሁላችን የበለጠ ታጋሽ ነው። በጦርነት ለአገሩ ባለው ሀሳብ ደግሞ ሌላ ይሆናል። ጦር ሜዳ ላይ አላየሽውም እንደዚህ አለች ታንጉት ስቅጥጥ እያላት። ምን መሰለሽ ታንጉት፣ ገብርዬ በማባበል ትከሻዋን በእጁ ጨበጥ እያደረገ ካሳ፣ ያው እንደ ቀድሞ ካሳ ልበለው፣ መቼም ደግነቱ ትልቅ ነው፣ አላማው ትልቅ ነው፣ በዚያው መጠን ቁጣው ትልቅ ሊሆን ይችላል። እና እንደዚህ ቅልት እንቅፋት ሲያጋጥሙ ደግሞ ሀሳቡን አቋረጠችና
እኔስ በጣም አስፈራኝ አለሽ ሌላ ሐሳቧን ብሎ ተጣ ታወቅሽ አትፈሪው አሁን ይሄን ተውና ሰው መምጣቱ አይቀርም ጉድ ጉድ ብትይሻላል አባታ ጠቅ እንዳለው ጎንደሮች የሚፈትሹ ዛሬ ነው ሁለቱም ከደርብ ሆኖ በበር በኩል ወዶች ሲመለከቱ እንኳን ደስ ያለ ለማለት የሚመጣ የመጀመሪያው እንግዳ ከግቢ በር ደርሶ ነበር ገብርዬና ታንጉት ስለ ሹመቱና ስለ ቴድሮስ በሚነጋገሩበት ጊዜ ከግንቦች ግቢ በስተምዕራብ ትንሽ ወጣ ብሎ በግምጃ ቤት ማርያም ሰፈር ሁለት ሰዎች እንደነርሱ ስለዘመቱ ስለ ቴድሮስና ስለ ገብርዬ በመነጋገር ላይ ነበሩ ከጥሞና ጨውት ወደ ተጋጋለ ክርክር እያዘነበሉ ናቸው ዶክተር አክሊሉ ከጋረድ ቤት የመጣው ቀደም ብሎ የሹምሽሩ ስብሰባ ገና መበተን ሲጀምር ነበር የጋረድ ቀጠር ሚስት ጋረድ ገና እንዳልተመለሰ ስትነግረው ትንሽ እንደ ተቅበጠበጠና እንደ ተቁነጠነጠ ቆይቶ እንደ ቤተኛነቱ በመደር በእቱ ገባና በደርቡ ሰገነት በኩል ሲመለከት የግቢው አካባቢ ጭር ማለት ጀምሯል ስነ ስርዓቱ እንዳበቃ አወቀ እኮ የትቆየ አለ ከራሱ ጋር ጥርጣሬም የቾኮላብስጭትም እየተሰማው ደናሹ መታግንቶ ተስማምቶት በዚያው ለምክክር ልፍኝ ገብቶ ከቴድሮስ ጋር ቆይቶ ይሆን የማተውነ ስንት የለፈውበት ነገር ሁሉ ተመልሶ ከንቱ መሆኑ ነው ወይስ ወደዚያሽ ጋር ለሞት ወዳጁ ዘንድ ይዱ ይሆን የማተውነ ስንት የለፈውበት ነገር ሁሉ ተመልሶ ከንቱ መሆኑ ነው ነገሩን ማወቅ መሻቴን እንዴት ይችላልው ግን ከዚያች ጎንደር ካፋጀሽ ጋር ለሞታ ወዳይ ዘንድ ከሄደ ቢናደድ ነው ሲላሰብ እንዲሁም መጠበቁ አላስችላለው ከዚያው ካቅራቢው ደሚገኝ አንድ መሸታ ቤት ሄዶ አረቂውን እየደጋገመ ሲጠጣ ቆይቶ ሲመለስ ጋረድ ለጥቂት ቤት እንደገባ ደረሰ የጠፋብኝ ልጅ ጋረድ አረ ደብተር አክሊሉ መልኩ በሞቀታዊም በሌላ የስሜት ሙቀት ጉበት መስሎ ከግንባሩ ላይ ጅማቱ ተገታተረው ነበር ሄሄ ሐውቅ ያለው የት እንደጠፋ ያንተ ጉርምስና እና ወንድነት መቼ ይሆን የሚበርደው አለና በጓደኝነት ተከሽውን እንደመታቀፍ አድርጎ ካጠገቡ ተቀመጠ ባክም ላርገት ታዲያ አለ ጋረድ ከቁጣ ወደ መኩራራት መለስ ብሎ አረ አበጆ ወንድሜ አክሊሉ የጋረድን ተከሻ ጠብጠብ አደረገ ቅጥር ምሽት ወዳለችበት ጓዳ ባኑ እየተመለከተ ለሙኑ ታውቃለች አለው በጥያቄ ባይሆን ያርናቆት ሚስጥር በሚገልጽ ሹክሹክታ ጋረድ እኔ ምን ቸገረኝ በሚላኳን ተከሻውን ሰበቅ አደረገ ብቻ ጠንቀቀ ነው ገና ብዙ ድል የሚጠብቀ ሰው የቀናተኛ ሴት ነገር አይታወቅም ልጅ ጋረድ አሁንም ተከሻውን እንደማቀፍ አደረገው እሺ እንዴት ነበር ሲል አክሊሉ በጉጉት ጠየቀው አረቶይ ህዝብ አዳም ተፋጀ እንጂ ካሳ ይለየለት አለ ጋረድ በእንዴት አነጋገር እንዴት ጋረድ የሆነውን ባጭሩ ተረከለትና እኔም እኮ ያ ፈንጠሪ ለጥቂት ቀርሞኝ እንጂ ተነስቼ ልክልኩል ነግረው ነበር በማለት ፎከረ አክሊሉ የደስታም የተስፋ ስሜቱ እየፈካ ሄደ ጋረድ ቀስ እያለ ከገፋፋው ካሰበው ድረስ ይሄድለታል ትንሽ መጠጥ ቢጨምር ደግሞ ሁለቱም የበለጠ ያደፋፍራቸዋል ታዲያ ሹመት ቀን እኮ ነው ድግስም የለ እንዴት ቤት አለ በቀልድ መልክ አረጭ ጋረድ እንደመወራጨት አለና መልስ አድርጎ ያንስን ተወና ነገሩ ራስ ያስጣላል አንቺ ማነሽ የሚጠጣ ነገር አምጪልኝ ምግብ ቢጤም ተቀምሳለ እኔ እንደሆነ የዚህ አርጉም ግብር ሉጣ ይያል ይተናነቀኛል አይ እኔ አላሰኘኝም ለሙን ምን ተሾምክ ምንም በየለን ጋር መቼም ተሾማህል ብዬ እኮ ነው ጋረድ በመሬት ከተብሎ ሳቀ አው መንገል ላይ ተቸው መጣው እንጂ ፊታውራሪ ቀሚስና ወገራን ስሜንንም ወልቃይት ጠገዴንም ሳይጨምር እንደ ቤቱሻ ተሰርተስሩ ትስቱስ ተሚሉት እንትኖቹ በተቀረ ሁሉም እንደዚህ ነው ያደረሰው የተማሪ ቆራሽ መታከለ አገር ወገራ የደጃሽ ክንፉ ልጅ ወገራን በካሳይ ሾም ወቸውድ ዛሬ አየህልኝ አይደል የሱን ነገር አሸጥ ቀብስኪ ላይ ነው በፊትም እኮ ነገር የነበር ዘመዶቹን ነው ቀርሞ የሚጎዳ ባንተ ወንድሙ ላይ ነው ተቀዳድሞ የሚነሳብየ
እባክህ ምን በደልኩት? አባቴስ ምን በደሉት? ምንም ምንም አላክልሉ ንግግሩን በመርግጥ ደጃች ክንፉ በሰማይ ነፍሳቸውን ይማርና እኛ ደጉ ሰውማ ታንተ ሳይለዩ እንዳንተ እንደ ልጃቸው አቀማጥሎ አሳደጉት እንጂ ደሙ ምን በደሉት? በፊትም ነገር ያለው አለ በደጋሚ አክልሉ። ጋረድን በቴድሮስ ላይ ለማስነሳት ልቡን ማሻከር የጀመረው ገና አራሳሊ ድልከውኑ ጊዜ አንስቶ ነበር። መጀመሪያ በአግድሞች አነጋገር፣ ከዚያም ቴድሮስ ከፋሲል ግንብ ላይ ሆነው ድፍን ጎንደር በነቂስ ወጥቶ የአዲሱ አስተዳራችን አዋጅ ባስነገሩ ጊዜ ሁለቱ ወደ ዳር ሆነው እየተመለከቱ አሁን ማይሙት አንተ እያለ እርሱ ተዚያ ይውጣ ሲል በግልጽ ነገረው። የጋረድም ልብ በምኞት ወደ ግንቡ ሰገነት ወጣ። የሙገሳ ማረ እየተቀባ ዞትር ተስፋ ሲመግበው የጋረድ ምኞት በዚያ በሰገነት ላይ እንደተንጠለጠለ ቆይቷል። የአክሊሉ ስጋት ጋረድ ደና ግዛት ይሾምና ልቡ ይረካ ይሆናል የሚል ነበር። ስጋቱ ሳይደርስለት ቀረ። ዛዲያ በምን ምህኛት ነው የሚለው ጋረድ ጥያቄ አክሊሉን ከሀሳብ መለስ አደረገው። በምን ምህኛት ይባላል? ቅናት ነዋ፣ ምቀኝነት ነዋ። ሰው መቼም በሚበልጠው እንጂ በሚያንሰው እንደማይቀና ታውቃል። ትንሽ ሰው ምኑ ይፈራል? ምኑ ሲቀናበታል? ዛዲ አሁንም የሆነ እንደሆነ ካሳ ባንተ ያልቀና ያልተመቀኘ በማን ይመቀኝ? በእኔ ሞት ወንድ ልጅ ነህ፣ ወንድ ልጅ ነህ። በሰማይ ነፍሳቸውን ይማርና የህዝብ ፍቅር የነበራቸው የደጃሽ ክንፉ ወንድ ልጅ ነህ። ለዚያ ስልጣን ካንተ የተሻለ ማን አለና? እንዲያውም እንዲያውም አክሊሉ ንግግሩን አንጠልጥሎ ተውና ወደ አረቄ መለኪያው ዞረ። እንዲያውም ያልከውን ጨርሰው እንጂ ጋረድ በበኩሉ አረቂውን ተጎነጨ። አሀ አክሊሉ ለመናገር ያቅማማ መሰለ። ምን ነገር ከምላስ እያደረስ ከመለሰቱ ጣላንተው አለ ጋረድ ቆጣ ባለ አነጋገር። ሁለቱም የአረቂው ሙቀታ እየተሰማቸው ሄዱ ነበር። ማለቴማ በነፍስ ባይመጣ ዲያ ሊገለኝ አሀ ልጃቸውን የዳሩለትን ያንን የመሰለ ጌታ ይኸው ታገር አጥፍታችሁ የለ ደጃች ወንደር አድስ ያንን የመሰለ መኮንን ኮሶ ግቶ አልገደሉም? ሰደበኝ ብሎ ነው። አሱንማ ቢሆንስ ለምሳሌ አሁን እነ ገብርዬ እነ ገልሞና አለሜ እንዲህ ጣራ ሲነኩ አንተ ወገራን በመሾም ደም ፈልቶ አንድ ነገር ብትናገረው እንደዚያው ሆነህም አይደል? ኧረ ጨካኝነትና አብሪት ነው። ጋረድ በዚያ የፋሲል አዳራሽ እንደ መብረቅ ብልጭ ብሎ የወጣ የቴድሮስ ጎራዴ በራሱ አንገት ላይ ሲያንዣብብ ለቅጽበት በሐሳብ ታየውና ፊቱን ጨፍገግ አደረገ። አክሊሉ እንዳያውቅበት ግን ወዲያው ፈገግታ አሳየ። ግን ምን ያህል በተጠላሁም ባከ ምን አገናኝቶ ንጠለዋለሁ? እርግጥ አልወደውም። ዛሬ ባትጠላው ነው ፈረስክን ጫን እንጂ እያልክ እንደዚህ የምትቀሰቀሰኝ። በእሱ ጥላቻ ሳይሆን ለአንተ ፍቅር ስል በሰማይ ነፍሳቸውን ይማርና ለዚያ ለደጉ አባት ውለታ ስል ነው። አንተ ተሱበታችሁ ላይ ያየው ብል አጥንታችሁስ አይረግመኝም? ጋረድ ባዘንም ባው የመጣ ይመስል አይኑን ጭምቅ ጭምቅ አደረገ። ቢሆንም ቢሆንም አለ ጋረድ በትዝብት መልክ፣ ስለ እኔ ተኔ የበለጠ የምትጨነቅለት መቼም አንተም ቂም ቢጤ ብትቋጠር ነው። ማኔ የሕይወታችን ጎዳና ለየ ብቻ እኔ ዓለም ነገሩን ትቼ ለነፍሴና ለእግዜር ያደርኩ እሱ ጊዜ አንስቶት መሬት ጠበበኝ ያለ እኔ እንግዲህ ተዚህ በኋላ እያለ አክሊሉ ጥምጥሙን ነካ ነካ በማድረግ አመለከተ። በምድራዊ ሰው ቂም ቢዝ አምላኬ ሲወድልኛል። ሳይፈልግ ሐሳቡ ስንት ዓመት ወደ ኋላ ተመለሰበት። 15 ይሁን 20 ዓመት ገደማ ይሆናል። ትክክለኛው የዓመታት ቁጥር በቁጭት ጭጋግ ተሸፍኖበታል። ድርጊቱ ግን ከሕይወቱ ጨርሶ አይጠፋም። ውጤቱም እስከ ሕይወቱ ፍጻሜ አብሮት ይኖራል። ካሳ አክሊሉና እርሻሻ የሰለቻቸው ጭቃሹምና ምስለኔ ያስመረራቸው ሌሎችም የቅርብና የሩቅ ጎልማሶች እድላቸውን በነፍጠኝነት በአሽከርነት ለመሞከር ደጃፍ ክንፉ ቤት በባለሟልነት ገብተው ነበር። ደጃች ክንፉ እናቱም አባቱም ከሞቱ ወዲህ ለካሳ በአባቱ እንደተተኩ አሳዳጊ የሚቆጠሩ ቢሆኑም አኗኗሩ ከሌሎች ባለሟሎችም ብዛም የተለየ አልነበረም። ከሌሎች ጋር ይበላል፣ አብሮ ይኖራል። አብረው አደን ይሄዳሉ፣ ጉክስ ይገጥማሉ፣ ገበጣ ይጫወታሉ። አንዱ ከሁሉ ጋር ሁሉም እርስ በርሳቸው ልብ ወዳጅነት ባይኖራቸውም አብረው በመኖራቸው የክንፉ አሽከር እያሉ በመፎከራቸው አብረው በመዝመታቸው ጎን ለጎን በመዋጋታቸው
ከሌሎች መኳንንት ባለሟሎች ጋር በአደባባዩ በመሸታ ቤቱ በመፎከራቸው እንደ ባልንጀራሞች ይተያያሉ። ጠባቂያቸው ባይስማማም ይቻቻላሉ። በዚህ መካከል ግን የካሳና የክልሉ ኮኮብ ከመጀመሪያ አንስቶ የማይገጣጠም ሆነ። ውቃቢ የነገረው ይመስል አክልሉ ካሳ የሚነቀው ይመስላል። በዚህ ላይ የካሳ ኩራትና መንጠራራት ያበሽቋል። አጉል ድፍረቱ ያናድደዋል። ለምሳሌ አንድ ጊዜ ደጃሽ ክንፉ ለአደን በለሳ ወርዶ ሲመለሱ የመንገድ ወንዝ ሞልቶ ቆያቸው። ማን ነው እስቲ የሚፈትሽልኝ ጎበዝ? ብለው ደጃሽ ክንፉ ንግግራቸውን ሳይጨርሱ ካሳ ነጠላውን ወርውሮ ዘሎ ገባ። ወዲያው ካረፋው ጋር ይደፍቅ ጀመር። ሰው እየተጫጫ ደጃሽ ክንፉ ዝም ብላችሁ ታያላችሁ? አረ ልጅ ነው አበላው ብለው ሲቆጡ 100 ክንድ እንደተወሰደ 3 ብርቱካናተኞች እንደምንም አወጡት። ከዚያም ራሱን ዘቅዝቀው ወደ ውዱ የገባው ነው አንዲውጣ ካደረጉና የተዘፈቀ ልብሱን አውልቀው ሌላ ነጠላ ካለበሱት በኋላ ትንፋሹ መለስ አለለት። ኦ አረ እንኳን አተረፉ እንድሜ አፍላ ሙላት እኮ አደገኛ ነው። ቆለኞቹ አጣባ ያታውቁ መሰለኝ። ታዲያ ያ ነገር ለኛ ለደምቢዎች ሲል አክሊሉ እንደ ቀልድ ተናገረ። በሆዱ ግን ይበል የቅብጠት ዋጋ ነው ሲያንስ ነው ሲል ተመኘ። ለደምቢዎቹ፣ ለጉረኖ ነፊዎቹ፣ ለአጓት ዛፊዎቹ ታዲያ ምን ትጠብቅ ነበር? እጅ በሶ ጨብጦ ነበር አሎ ካሳ በመጠየፍ አኳን ከእግር እስከ ራሱ እየተመለከተ። አጓት እኮ ያፋፋል አንተ በማለት አክሊሉ መለሰ። በቀመሶ አሽሙር መብሸቁን እንደምንም ውጦ ስገላ ቢያፋፋል ልብ ያሳሳል ሲል ካሳ ሌሎቹ ተሳሳቁ። አሽሙሩ ግልጽ ነበር፣ ልብ የለህም ማለቱ ነው። ክንፉን ባይፈራ አክሊሉ ከዚያው በፊት ፍልሚያ ለመጠየቅ ህጅሎት ነበር፣ ግን የምላስና ቅብጠት አንድ ቀን እያለ በማግመትመት ዞር አለ። ደጃች ክንፉ በአጉል ድፍረቱ ካሳን በመግሰጽ ፈንታ አሸለሙት። ከዚያም የመይሳው ልጅ እያለ በተጀነነ ቁጥር ቆማጣ ቆመጥማጣ እያለ ትልቅ ትንሹን በዘነጠለ ቁጥር ብዙ ጎረምሳ ካሳ ኮስታራው ሲለው ጊዜ በሸንጎ ከሽማግሌዎች ልቆ ሽማግሌው ልሁን ሲል በዘመቻ ከፊቱ እየቀደመ ጥላ በሚጋረድበት ጊዜ አክሊሉ በካሳ ተፈጥሮ የባሶኑ እየበሸቀ ሄደ። የጥቅምት ሰሞን አንድ ቀን የደጃች ክንፉ አሽከሮች ለገና ጨዋታ ጉፋያ መስጫ መስኮጡና ካሳና አክሊሉ በተቃራኒ ቡድን ተሰለፉ። ከሰፈር ልጆች በስተቀር በበዓል ጊዜ እንደሚሆን መኳንንት ለመመልከት ያልተገኙበት ያዘቦች ጨዋታ ነበር። አክሊሉ ግን የቡድኑ አባት ሆኖ ከካሳ ጋር ሲጋጠም የመጀመሪያ ጊዜ ስለነበር ቁጭቱን ሁሉ የሚወጣበት አንድ አጋጣሚ ያገኘ መስሎ ተሰማው። በእርግጥም አክሊሉ የቡድን ልጆች እየመራ እያሰማራ ራሱን ሽጉጡን ገትሮ ጥሩ እየተጫወተ ሲረቱ እንደቆዩ ክሎ አጠገብ በድንገት ከካሳ ጋር ተጋጠሙ። ሚናህን ብያለሁ ውርድ ከራሴ እንዳትለጋ አለው ካሳ ሩሯን በእጁ ቀልቦ። አክሊሉ ወደ ኋላው ፈንጠር ብሎ ከልጉ ማምለጥ ወይም ደግሞ ወደ ሚናው መግባት ይችል ነበር። ነገር ግን እስቲ ወንድ የሚል ስሜት ለአንድ አፍታ ከቆመበት ቸኩሎ ያዘው። ሁለቱም ገናቸውን አንስተው አይን ላይ እንደተጋጠሙ አክሊሉ ከመመከቱ በፊት የካሳ ክንድ ውልብ ሲልና ሰማይ ምድሩ ሲጨልምበት አንድ ሆነ። ከዚያ በሳንሳ ተሸክመው ቤት ሲያደርሱት ሁሉ አልታወቀውም ነበር። በሶስተኛው ቀን ካሳ አክሊሉ ቤት መጥቶ በመጠየቅ ክፋት አለማሰቡን ገልጾለታል። አክሊሉ ፈጽሞ አላመነውም። ማየሙት ሁለት ክንድ በማይሞላ ርቀት የለጋበት ክፋት ሳያስብ ነው? እማዋይሽ የተባለችውን ወዳጁን ከአንድ ወር በፊት ሲወሽምበት ለእርሱ ሲል ደግ መስራቱ ነበር? አክሊሉ ካሳን ሳያነጋግር ፊቱን ወደ ግድግዳ ዞሮ ሸኘው። አንድ ወር ያህል ተኝቶ ተነሳ። ከቸቸላ እየተመለሰ መድኃኒት የሰጠው ስመጥሩ የካይላ አዋቂ የዳነ መሆኑን ቢያረጋግጥለትም በዚያ ጉርምስና ሆኖ አለመዳኑን ለማወቅ ጊዜ አልፈጀበትም። በዚያ ጉርምስና በዚያ በሚያውቁ አመሉ የጎንደርን ቆነጃጅት ሲያይ አንዳችም እንቅስቃሴ የማይሰማው በመሆኑ በመጀመሪያ ጥርጣሬ ብቻ ነበር ያደረበት። አይቶ አይቶ ምናልባት ከሴት ወዝ ተለይቼ ስለቆይ ይሆናል ብሎ ገመተና ድሮ ወደሚያውቃት አንዲት ጋለሞታ ወዳጁ ዘንድ ሄደ። ምንም አልሆነም። የደጃች ክንፉ ባለሟሎች በተለይም ካሳ እንዳያውቁበት በድብቅ እያጠያየቀ የአይነ ጥላ ክታብ አሰረ። ጎንድ ተክለ ሃይማኖት ጠበል፣ ዋንዛይና አለፋ ሟት ሄደ።
سامي سوونا ولا تبارو تابو تلو تسالة مسعف قلاج كتال بتاش سر ما شواكي تايكا عال تشالو بمجر رشا فريو مفرسون النا مولد النامك بدي ما يشلمون كورتوني نقرو عندي تاوكي فرنجو جيشان ببر قدو لك رب قواد دنيو سنكوا ساين نقر بودوست قبرازو لوچ ادمی کویوچو سیاگبو سیولدو وشما سیابجو بگوندر گالمو تا سیدبادبو یسو اندزیا زم یمالت مکنیات اندایترترربت ودا اندی گتر دبریدو قنی کقوطاترنا اسکصوم دگوازیما کاسکیدا بوالا طمطمو ودا گوندر تملسه اندوازا دبتراکلیلو میلو سموطالت اندی گلاو کفل مموتون اکلیلو مامن بیفلگم منفسو لاکالو گوردتا لگزالتا له የሴት ወዝ ጥማቱ የሥጋ ፍላጎቱ በተከሰከሰ ቁጥር እርሱ ይህን ዋና የህይወት ክፍል የተነፈገበትን ዓለም አጥፊው የሚል ስሜት ይገፋፋዋል አቅሙን ገምቶ ሲመራመር ራሱንም ሲቆጣጠር አስተሰቡ ከነገሩ መነሻ ላይ ያተኩራል በካሳ ላይ አው ቀደም ሲል ባልቀደም ባይነቱ ምኞቱን ጥላ እንደጋረደበት ሁሉ በዚያ ገና ጫዋታ ደግሞ ወንድነቱን ቀጥፎበታል አይነተኛ የህይወት ጣቡን አጥፍቶበታል የወደፊት እድሉን አበላሽቶበታል ይህን በደል እንደሚበቀል ከራሱ ጋር ደግሞ ደጋግሞ ተማምሏል ሲያስብ መንገር ሲፈልቅ ቆይቶ ወደ ጋር ለተጠጋበት ዋናው ምክንያት ይሄው ነው አክሊሉ በራሱ ሐሳብ ተጦ ለጥቂት ጊዜ ዝም ማለቱ ጋረድንም በመቀታ ፈረስ በራሱ ሐሳብ እንዲጋለ በድል ሰጥቶት ነበር እርሱም ካሳም ያንድ ቅርማያት ልጆች ናቸው ግን ደጃሽ ክፉና ልጃይሉ የትና የተገናኝተው ልጃይሉ ከቋራ ጎጥ ሳይወጡ ነው ያረፉት አባቱ ደጃሽ ክንፉ ግን ከርብስ ከመተማ ሰው ብቻ ሳይሆን ዛፍ ቀጠሉ ሳይቀር ይሰግድላቸው መኮንን ነበሩ ጎንደር የሚገቡት ነጋሪት እየጎሸሙ ነበር አክሊሉ እንዳለው ከትውልድ ትውልድ ሳይንሰው ከጀግንነት ጀግንነት ሳይጎለው መልክ ከቁመና ጋር ሲኖረው እንዳዳኙሻ ከፊት እየቀደመ እድሉን ምኞቱን የነጠቀው ካሳ ነበር ገና ባፍላጉል መስና ተዋበች ማግባቱ የሚከፍትለት የድል በር ወለል ብሎ ታይቶት ነበር ራሳል እየሸመገሉ ይዷል የሚተካው እንደ ልጅ አልነበራቸው ዛዲያ አንዲት ሴት ልጃቸው ጋረድ ሲያገባ በእግራቸው ማይተካበት ምን ምክንያት አለ ምንም ድንካሳ ቋራና አዳኛ ገሮርዶ ባቆረፈ ራሳሊ ተዋበችን በሚስትነት ሰጡት ተቀደመ እድሉን ተነጠቀ ደጃች ክንፉ ሊያርፉ ሲሆን የጥንቱን ማሩ ቀመሰ ሀገር ያም ቢቀር ያባቱን ግዛት ለመሾም ተስፋ አድርጎ ነበር ገናውንም ደጃሽ ተርላ ጓሉን ሳይቀር ወደ መሃል ጎጃም ገፍቶ ቴድሮስ ወሰደበት ዋላም ማጼ በጉልበቱ ካሳየ በረታ አቴጌ መንና ራሳሊ ድል ሆነው ከነመኳንንቶቻቸው ቢበታተኑ ምንም ቢሆን ስጋ ነውና ያን ደጃዝማች ሀገር እንደሚሾም ገምቶ ነበር ግን ከባለሟልነት ቁም ነገርስ እንኳን ሳይስገባው ከደጃቹ ቤጋ ለመዋጋት ወገራ ሲዘምት ሳይስከትለው ቀረ ካሳ ተቀብቷል ተወለደም ራሱ በራሱ ተቀባ ወይስ አክሊሉ እንዳለው እኛ እንዲቀባ ተመቸ ነው እና አሁንም የሆነው እንደሆነ የዚህ ዓለም ነገር ለኔ እንግዲህ ምንም አይደል አንተ ብቻ በማለት ጋረዱን ከመኞት ሰመመኑ ቀሰቀሰው ቀደም ብሎ ካሳው ያነቀው አክሊሉ ነበር አቆ ምን አርገ ተለኛለ ተነስቼ ልሸፈት ነው በምን ሰራይት ነው ማሸነፈው አያችሁት ወይ ያን ንብድ አምስት ጋሞች ዞ ግራምባ ሲወርድ ሲባል አሱም ተዘፍኖበት ነበር እና እንደሱ አድርገው መተለኝ የጋረዳ ጣይቅ ብስጭት የሰፈነበት ነበር አላልኩም ዛዲያስ ቀስ በቀስ እንቁላል በእግሩ ሄዳል ተብሏል ሲቆምስ ገምቶ ይቀራል እንደሱማ እንዳይሆን ነው እኔም መምፈልገው አላክሊሉ እሺ ዛዲያ ምን አድርገው መተለው እንደዚህ ረጋ ብለስ እንመካከርበት መልካ አላክሊሉ የጋረድ ቅምጥ ምስት ከጓዳ ገባው ጣያለች ለስንተኛ ጊዜ ቀዳችለትን አረቀ እየጨለጠ አየ ልጅ ጋረድ አንተ ጀግንነት አለ የሰው መውደድ አለ እንዳልከው መኳንንት ሁሉ ከታፉበት ታሁኑ መንገር ተከፈተል ማለት ነው አሱባውቅ እናንተ ነገራችንን በሆድ ይዘ ውስጥ ውስጥን ተዘጋጅ እየመረጥ ከሳራው ታሳደር ወገራ መሾም ሁሉ ዝይረዳል ከመኳንንቱም ወዳጃብች አብዛ ሌላውን ለኔ ተውልኝ ያንተ ወንድነት የኔ ብልሃት የፈጣሪ ረዴት አንድነት ሲሆን ግድ የለም አላክሊሉ የጋረድን ተከሻ በማደፋፈር መታመታ አረጋውና
ካንተ ቤት እንኳን ደስ አለኝ ብለን ግዳል መጣ። አሁን እንግዲህ ተገብርዬ ቤት እንሄድ አለ። ማን እንኳን ደስ አለለው እኔ ከገብርዬ ቤት? ጋረድ ድምጹ ተሰረቀረቀበት። ምን አለበት በቁም የሞች አለሃ? አልሞትክም አትሞትም። አየ ጋረድ፣ ንጉሱ አንተን ሲሉ ለመላ አጎነበሱ ሲባል አልሰማም? ሙያ በልብ ነው። ሄደ ከሸነገልኮና ራስ ለራስ ያለ ክብር አልተቀነሰ። ለራስ ነገር ስትል አውቀ ነው እና ያደረከው። ባልሄድስ በትቀር ገብርዬን አትጎዳውም። ያሰብነው ነገር ደግሞ አትጠቅመው። ምኛቱን አስረዳኝ አለ ጋረድ አይኑ ያጉረጠረጠ። አየ ገብርዬ ጦር አዝማች ተሹሙ የለ? እሱም ቢያጣ የካሳይል ምን ይሆናል ብለህ አስብ። ስለ ገብርዬ ሐሳብ አለኝ። ያቺ ምሽቱም ገና ባላገር ገራገር ናት አሉ። ስለ እርሷም ሐሳብ አለኝ። እንዳልኩ ብልሃቱን ለእኔ ትውልኝ። እምነግርን ስማኝ፣ አሁን እንሂድ። አክሊሉ ጋረድን በጨርቁ ሳብ አድርጎ ሲያስነሳው እንደ ገራም ከብት ተሳበለት። ከቤት ወጥተው መንገድ ሲጀምሩ አክሊሉ በሞቀታው ጋግን ከሐሳቡ ቅን ይፈለቀለት። አያ ጋረድ ጅሌ ከጅልም ጅልሌ፣ አክሊሉ ሲያቀምስ የምኞት አሞሌ፣ አጉል ስትጋለብ ወርቀ ብትሰበር፣ መቼስ ምን ይደረግ እኔ እንደው ነገሬ ተዚያ ተከይሲ ጋር የሚል በቅኔው ስምረት ከራሱ ጋር ፈገግ አለ። ታንጉት ቀደም ሲል የነበረባትን ሐሳብ ዘንግታ ጭንቀት በሞላበት የደስታና የኩራት ስሜት እንደዚህ ጊዜ ታወቀ አታውቅም። የጎንደር መኳንንትና ይዛዝርት ሹመት የሚፈልግ ደጅ ጠኚ ሁሉም አሁን ሚዛኑን አይቶ እንዳቅሙ የሹመት መጠየቂያውን እያስያዘ መጉረፍ ጀመረ። ከበድ ያለን መኳንንትንን የሚሉ አንድ ሁለት መኳንንት ሽር ከብት እያስነዱ መጡ። ከነሱ መለስ ያሉት ሌሎች ብዙዎች መኳንንት ወይዛዝርት ከሙክትና ከሽር ጋር ማድጋ ጠጅ እያሸከሙ መጡ። አብዛኞቹ ዝቅ ያሉት ደግሞ 10 እና 20 እንጀራ ከስድስት ጦት ጋር የሆነላቸው ገንቦ ጠጅና ጠላ አብረው አስገቡ። ባዷቸውን እየፎከሩ እየሸለሉ እልል እያሉም የገቡ ነበሩ። ገብርዬ ከበር ውጪ ሰዎችን እየተቀበለ እንኳን ደስ አለ የሚል ሰላምታቸውን በምስጋና እየመለሰ ሲያስተናግድ፣ ከውስጥ ታንጉት ጓዳ የሚገባውን የበሰለ ነገር ከበለጡ ጋር ከጎረቤት የመጡ የቤት ሰራተኞች እያመላከተች በየስፍራቸው እንዲቀመጥ ታደርጋለች። ምን የመሰለ ሙክት፣ ማድጋ ጠጅ፣ መሶብ እንጀራ ከሁለት ድስት የዶሮ ወጥ ጋር ይዘው የመጡ አንድ ወይዘሮ፣ ከኋላ ራሳቸው እንዳስተዋወቁት ወይዘሮ ደብር የሚባሉ ነበሩ። ገብርዬን በተገቢው ከበሬታ ሹመት ያዳብር ካሉት በኋላ ወደ ውስጥ የተቀመጠውን ሁሉ እጅ ነስተው እንደቆሙ ታንጉትን ጥቂት አስተዋሏት። ቁመታቸው ብዙ ወንዶችን ወደ ታች ሊያስመለክታቸው የሚችል ቢሆንም በደጓሳ አጥንትና ይህንን በለበሰ ሙሉ ስጋ ተውጧል። ግን ከፊት የቦርጭ ወይም ከኋላ የዳሌ ግርጌ ግፊት አይታይባቸውም። መላ ቁመናቸው ተመጣጥኖ ተስተካክሎ የወጣ ነው። ወደ ቀይ ዳማ የሚያደላው መልካቸው አሁን የእድሜ መስመር ቢታይበትም በጊዜው ብዙ እንዲያፋጅ እንደነበር ያስታውቃል። አይኖቻቸው አሁንም እንደ ኮረዳ የሚቁለጨለጩ ብሩህ ናቸው። በዚህ ላይ እንደተለመደው የጎንደር ወይዛዝርት ሹሩባ ሳይሰራ ወይም በሻሽ ሳይታሰር በእንዝርት ዛቢያ ንቅስ ንቅስ ተደርጎ የተዘረዘረ የሚመስለውና እንደ መስከረም አደይ አበባ ሽበት በልግስና ከተበተነበት ጎፈሬያቸው ጋር የለበሱት ሰፊ አረንጓዴ ጠለት ቀሚስና ደርብ ኩታ ደርባባነታቸውም ተጨማሪ ግርማ ሞገስ ሰጥቶታል። አረ ባባ ጃሌ አንቺ ነንጅ ሳሚኝ አሏት አመት ሙሉ ናፍቆት እንደ ከረመ አክስት። ታንጉት የቴድሮስ ማስጠንቀቂያ ትውስ አላትና ድንገት አዳኝ እንዳያወሬ በድንጋጤ ወደኋላ በስሜት በረገገች። ወዲያው ትኩር ብላ ስትመለከታቸው ፈገግታቸው ሳባት። ጥርሶቻቸው እንደ አካላቸው ደጓሳ ናቸው። በሌላ ሰው ፊት ላይ ቢሆን ፍልጥ ጥርስ ይባሉ ነበር። ነገር ግን በወይዘሮ ደብሬ ላይ ቢሆኑ ትልልቅ አልመሰሏትም። አብሮ የሚስቁ ከሚመስሉ አይኖቻቸው ጋር ተቀናጅተው አንዳች የፈካ ማሽላ አበባ ቃሙኝ ቃሙኝ እያሉ የሚጋብዙ አይነት ናቸው። እድሜ የዘረጉባቸው የፊታቸው መስመሮችስ እንኳ የሚስብ አንዳች ውበት ነበራቸው። አረ ባባ ጃለው ድናይ እንጂ ሲሏት ድጋሚ
ጠጋ ብላ ጉንጯን እያገላበጠች ሰጠች። ባዳ እንደሚሰማት አልቀፈፋት። በኋላ ቆይታ ስታስበው ራሷም ገርሟታል። ብዙ ጊዜ የተለየችው ሰው የተገናኘች መስሎ ነበር የተሰማት። በይ ሂጂ ወደ ሥራሽ ብለው ወደ ማድ ቤቱ ገፈተሯት። ታንጉት ጓዳ ገባና ወጣ እያለች ስትመለከት ወይዘሮ ደብሬ ሁሉም የሚያውቃቸው መስል ከሁሉም አቅጣጫ ጨዋታ እየቀረበላቸው ከሁሉም ጋር ተዝናንተው ጨዋታቸውን ቀጠሉ። ከጥቂት ጊዜ በኋላ ተከትለዋት ጓዳ ገቡ። አረ ባባጃሌው ምን እያደረግሽ ነው አንቺ ልጅ? አሏት በልብ የተቆጣ የማይመስል ፊታቸውን አኮሳትሮ። ታንጉት ምን አገባውት የሚል ቁጣ ከጅላትና አልወጣላት አለ። ምን ነው አለሽ በመገረም ጥያቄ። እኮ ምን እየሰራሽ ነው አሉ ወይዘሮ ደብሬ እንደ ልጅ ለመቆንጠጥ ይመስል ጣታቸውን ወደ ጉንጯ እየዘረጉ። ምን ሰራው? ታንጉታውንም ጥርጣሬዋና ያቀራረባቸው ድፍረት ያሳደረባት ስሜት ጨርሶ አልጠፋም። ገና አሁንም የቁጣ ፊት ማሳየት አልቻለችም። አንቺም እሱም አሉ ገብርዬ ወዳለበት ወደ በሩ ባይናቸው እያመለከቱ። ሀይ እናንተ የጫካ ሰዎች ነገር ዝም ብላችሁ ሰውን ሁሉ በአንድነት በመደዳት አስቀምጡታላችሁ? ታንጉት ነገሩ ስላልገባት በጥያቄ መልክ ተመለከተቻቸው። አየሽ አሉ ወይዘሮ ደብሬ ጠጋ ብለው በማንሾካሾ፣ ሰው እኮ የሚጨዋወተው ከመሰሉ ጋር ሲሆን ነው። ታለማረጉ ስትጥሉት ደስም አይለው። መሸስ ሲው ነው ጎንደሮች ታኔ ጀምሮ የለመድነው ወግ። አሁን ዛዲያ ምን ላደርግ አለሽ ታንጉት ሁሉም እንደገባ ባገኘው እንደተቀመጠ ገብቷል። አሁንማ ምን ታደርጊያለሽ? ከተቀመጠበት ተነሱ ማለት የባሶን ማስቀየም ነው። እንግዲህ የተቀመጠውን እየወጣ ሲሄድ አዲስ የሚገባውን እንደምንም ማድረግ ነው። እናንተ መቼም አታውቋቸውም። እኔ ላግዛችሁ ሲሉ ጠየቋት። ታንጉት ግራ ከሚያጋባት ከዚሁ ናት ይልቅ ወደ ጓዳ ስሯ መመለሷም አልጠላችም። ወይዘሮ ደብሬ የአዳራሹን አስተናባሪ እንደ ባለቤቱ ይዘው ጥቂት ከቆዩ በኋላ አሁንም ጓዳ ገቡና አሁንም በውሸት ቁጣ አይናቸውን በታንጉት ላይ ያፈጠጡባት። ምን ነው ማማ አለች ታንጉት የመጨረሻ ቃል ሳይታወቃት ወጥቶ እንዳጠፋ ህፃን በሚመስል ጥያቄ። ኧረ እንዲያው ምናችሁም አያምረኝ የተማረሩ መሰሉ። ምን አረግን አሁን ደግሞ? ምን አረግን? ምግቡን መጠጡን ዝም ብላችሁ ገር መንገዳችሁን እንዳደረሳችሁ አይደለን የምታቀርቡት ቢሉ ወደ በለጡም ወደ ሌሎች የቤት ሰራተኞች ጣታቸውን ቀስረው ጠየቁ። ከታንጉት ጀምሮ ሁሉም ነገራቸው እንዳልገባቸው ከአስተያየታቸው ያስታውቅ ነበር። ለጥቂት ጊዜ ተፋጠው ቆዩ። ኧረ ባባጃሌው መቼም የተሰናዳ ምግብ መጠጥም ከቤት የለ ሲሉ በመጠየቅ ሳይሆን በማረጋገጥ አይነት ጠየቁ። አለ እንጂ ዛዲያ እሱ ብቻ አይደለ ለመጣ ሁሉ የሚቀርብ? ለሁነኛው ለቤተሰበኛው ምን ይተርፈው ምን ይትረፈው ብላችሁ ነው? ደግሞስ የመጣው ምግብና መጠጥ ሁሉ አውጥቶ አይጣል? ምን እየሰራችሁ ነው ሲሉ አፋጠጡ። ተሱም እኮ እያቀረብን ነው አለች በለጡ። እሱንም አይቻለሁ እግር እንደጣላችሁ ጠላውን ተዚያ ጠጁን ተዚያ ዶሮ ወጡን ለዚያ ስጋውን ለዚያ ለዚያኛው የቱ የት እንደሚቀርብ ሳታዩ። ከታንጉት ጀምሮ ሁሉም በሐሳብ እንደማቀርቀር አሉ። ቅድም ሰው እንደመለሱ እንዳልኩት ነው። እንዳይበላሽ የመጣው መበላት መጠጣት አለበት። ግን እንደመሰሉም ሲባል አንድ ሰው ያመጣው ምግብ መልሰሽ አታቀርብለትም። ይሄ ያመጣውን ለዚያ እየተደረገ ነው። በጓዳ የተደረደሩን ከወዲያ ወዲህ ቀኙ። ሞልቷል፣ ተበልቶ ተጠጥቶ አያልቅ። አሁን እንግዲህ አሰናዱትና አመለክታችኋለሁ። እሺ አዲስ እንግዳ ለማስቀመጥ ወደ አዳራሹ ተመለሱ። ታንጉት ውቼ ጉድ ሳይደግስ አይጣላሉ እያለሽ በሐሳቧ ከሰራተኞቹ ጋር በመገረም ተያየች። ወደ ማምሻ አቅራቢያ እንግዳው ጥቂት ቀለል ማለት ሲጀምር ገብርዬ እስቲ አባታ ጠቅናይቸው ልምጣ በዚያው ተና ለሜ ብቅ ልበል ሲላት፣ እንደ መጀመሪያው ቢሆን ኖሮ ታንጉት እኔም ብቻዬን ጥለህኝ ስትል በተጨነቀች ነበር። አሁን ግን እንደ ፈቀደ አለችው። ከግቢው ትንሽ ፈቀቅ ብሎ ጋረድና ክሉ እጆቻቸውን እያወዛወዙ በመከራከር ላይ ነበሩ። ጋረድ የገብርዬን ቤት በሩቅ ሲመለከት ድንገት ሐሳቡን ቀይሮ አልገባም ብሏል። የሰጠው ምክንያት ባዶ እጃቸው መምጣቱ ኖር መሆኑ ነው። ትንሽ የሚሆን ትልቅ አንዳች ነገር ይዞ ቢመጣ ደግሞ
ደጅ መንሻ እንደሚቆጠርበት ይህም የባሰው ለርሱ ውርደት መሆኑን ግን ህሊና ይነግረው ነበር። እዲያ እኔ ቁም ነገረኛ መስለኝ አለ ደብተር አክሉ በንዴት አነጋገር። ወትሮስ ሳይጨርስቶ አሃ እቺ ባቄላ ያደረች እንደሆነ አትቆረጠም አለ ጋረድ በመቆጣ ቁጣ። አቅምህንም የረሳ መሰለኝ። ያክሉ አንደበት ግን ወዲያው ለዘብ አለ። ምን አረኩሽ? እንዴም ትናገር ጀመር። እኔ መቼም ላንተ ለአብሮ አደግ ወንድሜ ብዬ እንጂ ደሞ ሰው ተወንድሙ ጋር ሲጫወት እንደ ባዳ አፉ አይቆጠብ። ገብርዬ ካጠገባቸው ሲደርስ ንግግራቸውን አቆሙ። ምን ነው በዛሬ ቀን ብቻችሁን ጎዳና ላይ ቆማችኋልሽ ጋረድ? አሃ ፊታውራሪ ልበል እንጂ አለ ገብርዬ እግዚአብሔር ሰላምታ ከተለዋወጡ በኋላ። ኛማው ደርሶ ቤት መምጣታችን ነበር ሲል ደብተር አክሉ ቀድሞ መለሰ። ጋረድ በክፉ አይን ገረፍ ቢያደርጉም ሊያስተባብል አልከጀለም። ኗግቡ ገብርዬ እጁን በመዘርጋት መራቸውና የሚተዋወቁበት ጊዜና ስፍራ ለማስታወስ የሚሞክር ይመስል አክሊሉን ትኩር ብሎ ተመለከተው። መርጌታ አክሊሉ አባታችን ቤት ተኔም ተካሳም ጋር አብሮ አደጋችን ነው። አሁን ተኛ ተለይቶ የሎዛ ማርያም አልቃ ሆኗል ሲል ጋር አስተዋወቀው። ቴድሮስ ብሎ መጥራትም ይቀፋዋል ማለት ነው አለ ገብርዬ በሆዱ። ቴድሮስና ጋረድ የሥጋ ወንድማማቾች ቢሆንም የደጃች ክንፉ ልጅ በመሆኑ ብቻ ጋረድ ምኞት እንዳለው በዚህ ምኞቱ ምክንያት ከእርሱ ልቀው በሚያቸው ላይ ሁሉ ምቀኝነት እንደሚያድርበት ሰምቷል። ቴድሮስ ራሳቸው የጋረድ ነገር ሲነሳባቸው ምን ሄደ አይረባም፣ አጉል መንጠራራት ብቻ ነው። አሁን እሱ የክንፉ ልጅ ነው፣ ተምናቸውም የለ እበት ሊወልዳል ነው። ለነገሩማ ተርሶ የቀረበ ወንድመሽ ነበር ይላሉ። ወገራንም የሾሙት እስቲ ተሞክሮ ይታይ የሚል ሐሳብ ይመስላል። ገብርዬ ስሜቱን በፊቱ ላይ አላሳየም። የቴድሮስ ዘመድ በመሆኑ ይሁን ወይም የኩራት ስሜቱ ስለሚታወቅ ከገብርዬ ቤት የነበሩ ሰዎች ሁሉ ለጋረድ የአክብሮት ሰላምታ አቀረቡለት። ገብርዬ ታንጉትን ጠርቶ አስተዋወቃት። ልጅ ፊታውራሪ ጋረድ ማለት እሱ ነው። መቼም ወሬውን ሰምተሻል። ታንጉት ሰምታ ነበር። ረዥም ቀይ ጸጉረ ዞማ ከአፍንጫው ከከንፈሩ ከአይኑ ይህ ጎደለው የማይባል የጎንደር ወይዛዝርት ሁሉ የሚያፈዝ ነው እየተባለ ይነገርለት ነበር። ግን አሁን ስታየው ብዙም አላስደነቃትም። ባትጠሎም አልወደደችውም። ይህ ነው ብላ ያትጠቁሙ አንዳች ነገር የሚጎድለው እንደሆነ ተሰማት። ምናልባት ከፈገግታ ይሆናል። ጥርሶቹ ውብ ቢሆኑም ከንፈሩን ገለጥ ሲያደርግ የሚያሽሟጥጥ ያስመስለዋል። ደብተር አክሊሉን ግን ከናካቴው በሚገባ አልተመለከተችውም። እንደምን ሰነበቱ ወይዘሮ ደብሪቱ አላቸው ጋረድ። እንደምን ከረምሽ አለኝ እንጂ አሬ ጠፋ አላደርሳለም አዳረሱ አሉት በቀላሽ ሙሉ። በቀደም መጥቻ አጣሁት። እኔ ልትጠይቅ ወይስ ያችን ሞለፈጥ? አረባ አባጃሊሁ አሉ ወይዘሮ ደብሪቱ የሚማጠውን ይመስላል በቤቱ ያለውን ሰው እየቃኙ። እኔ ስዲቃላ ማሳደጉ ሰለቸኝ። እሷ ተቤት ተቋጥራ ስትቆይኝ እሱ ተጎረቤት ይዞ ሲመጣ በመሃል ቤት እኔ ብቻ ግድ የለም ጸጋ ነው። አንድ ወንድና አንዲት ሴት ልጆቻቸው ማለታቸው ነበር። ሰው ሁሉ ሳቀ። ታንጉት አብራ ከታለች። ስለ ልጆቻቸው በሰው ፊት እንዲህ ሲናገሩ አያፍሩ ወቸው ጉድ እያለች በሆዷ። በመካከል ገብርዬ በሉ ተጫወቱ በማለት እንደ ዘበት ወጣ። ወይዘሮ ታንጉት አባቴን ያውቁታል ሲል ጋረድ ድንገት ጠየቃት። ገብርዬ አለመኖሩን ካረጋገጠ በኋላ ለምን እንደ ጠየቃት ምክንያቱ ለጊዜው ሊገባት አልቻለም። ስለ እኔ የሚያውቀው ነገር ይኖር ይሆን? ታወቀ ስለ አሽሙር መንካቱን ወይስ አባቱን ድፍን ሀገር የሚያውቋቸው መሆኑን ለማስረገጥ ወይስ እኔን ለማነጋገር የሚያወራው ሲጠፋ? ከሀሳብ ጥያቄዋ ተመልሳ አሬት አባቱን አውቂያቸው አለች። እጅግ ታላቅ ሰው ነበሩ። በዛ ሲባል አለ ጋረድ ደረቱን እንደ መንፋት እያደረገ፣ ካሳን እንደዚህ አድርገው ያሳደጉትና ለዚህ እንዲበቃ ያደረጉት የኔ አባት ናቸው። ደረቱን በእጁ መታ መታ አደረገ። የኔ አባት ባይኖሩ ኖሮ ካሳ ሄኔ ገብርዬም ቢሆን አክሊሉ ጎንተላ አደረገው። ጋረድ ከዚህም ከመጣ በኋላ ያከለው ጥጅ የቆየ ሙቀታው አብሶበት
በከፊል ከራሱ ጋር የሚያወጋ መስሎት ነበር። ብሎ እንደመባረን ሲል አክልሉ ከወይዘሮ ደብሬ ጋር ሌላ ጮህ ለጠቅ አደረገ። ወይዘሮ ደብሬ ምን ነው ሎዛ ማርያምን ረሳት? አረባ አባጃሌው አምና ሁለት ማድጋ መገበሪያ ስንዴ አላመጣውም መምሬ። መገበሪያ መሻጣና ባላግር ሁሉ የሚያመጣው ነው ሲሆን ድባብ ታለበለዚያ የባህር ማዶን ያረጥላ ነው እንጂ። አይ መምሬ ደምቢያን ምገዛ መሰልኮት? ማሩ ቀመሰ ደምቢያን ይዘ አባቴ ግዛት ነበር አለጋረር በመሃል ገብቶ። ብዙዎች ሰዎች ሞቀታውን ስላወቁ በትዝብት ፈገግታ ይመለከቱታል። አንዳንዶቹም በጥርጣሬ ያስተውሉታል። የቴድሮስን የፍቅር ልብ ለማግኘት ሲል በማስመሰል ነገር ሊያወጣቸው እንደሆነስ ቴድሮስ ራሳቸው አለባሌ ሰው መስለው ከስፍራው ስፍራ በመገኘት ስለ አስተዳደራቸው ሕዝብ የሚለውን ያዳምጣሉ የሚልም ሐሜት አለ። መቼም ቢሆን ስጋቸው ነው። ማን ያውቃል? ማን ይሞኛል? የጋረድ ስሜት ግን ሆድ ያበውን ብቅል ያወጣዋል አይነት ነበር። ከቴድሮስ ጋር ከአሁን ተፊት ለፊት ድፍረትን ለመፈታተን ፈልጎ ሳይሆን የማመዛዘን ችሎታው ደብዝዞ ያደረገበት ሞቀታ እንደፈለገ ብቻ ያናግረዋል። አንቺ ታላጣው ሹመት አንቺን ስለምን አልሾመሽም እንደኔ? አለጋረድ እጁን ወደ ታንጉት እያጣቀሰ ሁሁ ብላ ታንጉት ወደ ጓዳ በር ገብታ ተጋረደች። አረ ባባጃሌው ሴት ደግሞ ልትሾም አንተስ ጉደኛ እየሆን ኬዳል። አባቴ የእንጉድ አላዩ አሉ ወይዘሮ ደብሬ ለመጀመሪያ ጊዜ ከልብ የተኮሳተሩ መስለው። ግን ይህም በሙሉ አልተዋጠላቸው። ቁጣቸው ከልባቸው አለመሆኑ የሚያሳጣቸው ከአይናቸው አገላለጣቸው ጋር ከከንፈር መስመራቸው አንድ ልዩ ምልክት ያለ ይመስላል። ለምን አትሾምም? ይኸው ተዋበች ተሹማ የለ አለጋረደ በመጠጡ ኃይል እርግጥ አድርጎ ያውም የመጨረሻውን እያለ። ኧረ ባባጃሌው ያ ሌላ ይሄ ሌላ አሉ ወይዘሮ ደብሬ ነገሩን በማቃለል። ብዙ ሰው ግን ግራ ተጋብቶ ተገርቦ ዝም አለ። የጋረዳ ሽሙር ታንጉትን እንደ መርፌ ጠቅ አደረጋት። አዎ እርሷም በአደባባይ ክብርና ማዕረግ ማግኘቱን ትወዶ ነበር፣ ግን አላገኘችም። እርግጥ አባት አጠቅ እንደ ልጅ አሳድጎ ከዚያ ባላነሰ ፍቅር እንደሚመለከታት ይታወቃታል። ከዚህ በተረፈ ግን የፍቅሩ መሰረት ለሰው በግልጽ አይታወቅም። እንዳሳደጋት የቤት በሚስጥር ነው። ዛዲያ ፀሐይ ካላየው ወዳጅና ጠላት ካላወቀ ምን ርባና አለው? ተዋበሽ ግን ከእርሷ በኋላ መጥታ እነሆ ጋረድ እንዳለው በአደባባይ መጨረሻውን ቀሚስ ለብሳለች። ታንጉት ከዚህ ሐሳብ ላይ ስትደርስ ራሷን ይዛ እግዚኦ ማለቅ አጣት። እንደ ትልቅ እህት ትወዳታለች። ለካሳ ምንግር የማትደፍረውን ግን እንዲሆንላት የምትፈልገው የምታማክረው ለተዋበች ነበር። ካሳን የአሁኑን ቴድሮስ ከራሷ ይልቅ ተዋበች እንደሚረግፍ አበባ ተንከባክባ እንደምትይዘው ታውቃለች። ታዲያ እኔ በተዋበች ማድረግ ልቅ ነ ስትል ራሷን ጠየቀችና ራሷን በምሬት ለመውቀስ ሞከረች። ወዲያው መልሳ ግና ደግሞስ እኔስ ብሆን የሚለው ጥያቄ ከጋረድ አነጋገር ጋር አስማማት። ሐሳቧን ሁሉ ሲማታባት ወደ ጓዳ ገብታ በተደረደረው ምግብና መጠጥ መካከል ዘፋለች። አገጯን በመዳፎቹ አስደግፋ ዝም ብላ ተቀመጠች። በአካልም በሐሳብም ደከማት። ከአዳራሹ የሰው ንግግር ይሰማታል። ጥቂት ቆይቶ ቅልል ሲላት በአንዳች አይነት ሚስጥር ያውቁ ይመስል ወይዘሮ ደብሬ መጡና ኧረ ባባጃሌው ነይ እንጂ እንግዳሽን ሸኝ አሏት። የድካም ፈገግታ እያሳየች ተከተለቻቸው። ጋረድ ቀደም ሲል በአክልሉ ተገፋፍቶ ወጥቶ ስለነበር አላገኘችውም። ያ ቋረኛስ እንደሆነ እየቀባጠረ ሄዷል አሏት ወይዘሮ ደብሬ ሐሳቧን የተረዱ ይመስል። ሌሎችም አንዳንዱ ከአንገቱ ቀልበስ፣ ሌላው ከትከሻው ሰበር ወይም ከወገቡ አጠፍ እያለ ተሰናብቶ አለቀ። በይ እንግዲህ አሉና በመጨረሻ ወይዘሮ ደብሬም ተሰናበቷት። መሄዱ ነው? አረ ባባጃሌው ዛዲያ ከዚህ ላድርልሽ ነው? እንግዶች ሁሉ ሄደው ሰራተኞች ሁሉ ተሰናብተው ታንጉት ከበለጡ ጋር ብቻቸውን ከቀሩ በኋላ ጉድ አይደለም አለቻት። አረ ሜቴ ደስ የሚል ዓለም ነው አለሽ በለጡ በመቆጥበጥ። ከዚያ ከዚያም ስታሟላና ስታገላብጥ ቀማምሳ ነበር። ዝብርቅርቅ አልሆነብሽም በለጡ አለች ታንጉት በአብዛኛው ከራሷ ጋር። የወይዘሮ ደብሬን ከጋረድ ጋር
ብዙ ከማይናገረው የሎዝ አለቃምቱ የገብረየን አስከርስ ሊየፎከረ ለያዥ ለገላጋ ያስቸግሮ የተሸኘው አንድ ደጅ ጠጅ መሳይ ጋ ሁሉም ማነጻጸረችው። አህረ ቢሆንም ውብ አለም ነው አለሽ በለጦ በድጋሚ። ምንም አልቀመሱትም እኮ ትዬ ስትል ብርሌ ጠጅ አመጣችላት። በእውነት ጉሮሮ አደርቆ ነበር። በአብዛኛው በሐሳብ ጉንጨት አደረገችና ምኑን እናውቃለን ብለሽ እስቲ መጨረሻውን ያሳምረው አለች።